ማንነታችን እንድትገለጥልኝ አልፈልግም። ምእመናን ምስጢር ተገለጠ ግን በአይነ ስጋ ሊታይ አይደለም፣ በአይነ ልብ ሊታይ ነው። በእምነት አይን ነው የሚታየው። ሰይጣን እየተገለጠ ስለሚያሳስተን ነው። ማርያም ነኝ ብሎ ሊገለጥልኝ ይችላል፣ ሳርሴማ ነኝ ብሎ ሊገለጥ ይችላል። ሰይጣን ራሱ ሚካኤል ገብርኤል ነኝ ይላል አለ እኮ። ሰይጣን ራሱ መልአክ ነኝ ብሎ ይገለጣል። ትደነቃላችሁ፣ ክርስቶስ ነኝም ይላል። ህልም ተከታዮች አትሁኑ። ቀይ ባልያችሁ ቁጥር እመቤታችን፣ ጥቁር ባያችሁ ቁጥር ሰይጣን ብትሉት የማይሆን ነገር ነው። እንደ ዘመነ ነቢያት በምሳሌ በትንቢት በራእይ ሳይሆን ክርስቶስን የምናየው ምንድን ነው አለ? ተዋህዶን ይኖራል። ክርስቶስ ከኛ ጋር ነው። መንፈስ ቅዱስ በእናንተ አድሮ እያለ ታምር ካላደረገልኝ ብላችሁ ተለይቶኛል አትበሏል። ሱባኤ ገብታችሁ ግን ህልም ስላልተገለጠላችሁ መንፈስ ቅዱስ ተለይቶኛል አትበሉ። ራን ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ኃጢአታችን ይቅር ብሎ በሀብት ስቦ በረዴት አቅርቦ በቅዱስ ቦታው የሰበሰበን አምላካችን እግዚአብሔር ስሙ ይክበር ይመስገን። እንኳን ለእናታችን ለቅድስት አርሴማ ለሰማዕቷ በዓል በሰላም አደረሳችሁ። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ወለነሰ መጽሐፍነ አንትሙ ይእቲ፣ የእኛ መጽሐፍ እናንተ ናችሁ በሚል ርዕስ እንማማራለን። እስኪ በሉ ሁላችሁም የእኛ መጽሐፍ በሉ እናንተ ናችሁ። ለሁለተኛ ጊዜ በሉ የእኛ መጽሐፍ እናንተ ናችሁ። ሶስተኛ የእኛ መጽሐፍ እናንተ ናችሁ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 3 ላይ ንዋየ ኅሩይ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች የላከላቸው መልእክት ላይ የምናገኘው ኃይለ ቃል ነው። ቅዱስ ጳውሎስ የቆሮንቶስን ሰዎች ቆሮንቶስ እንደምታውቋት የንግድ ከተማ፣ የፍልስፍና መንደር፣ የትኛውንም ወደብ የምታገናኝ የተማረውም ያልተማረውም ያመነውም ያላመነውም ተደበላልቆ የሚኖርባት ከሃይማኖት ይልቅ ፍልስፍና የገነነባት ከተማ ናት። ወደዚያች ከተማ እግዚአብሔር ለየትኛው በሽታ የትኛውን ሐኪም ቢልከው እሱ ያውቃልና ጥበባቸውን የሚያውቅ ብልሁን ምርጥ ዕቃውን ቅዱስ ጳውሎስ ለቆሮንቶስ ሰዎች ላከላቸው። በዚያ እነሱም ምሳሌያቸው፣ መራቀቃቸው፣ መፈላሰፋቸው እንደማያድናቸው ይልቁንም ለዓለም ድነት የተሰቀለውን መድኃኒታችን ኢየሱስ ክርስቶስን አምነው ቢቀበሉ እንደሚድኑ ቅዱስ ጳውሎስ በመጀመሪያው መልእክቱ ጽፎ አሳምኗቸዋል፣ አጥምቋቸዋል። ከጣዖት ወደ ሃይማኖት፣ ከገቢረ ኃጢአት ወደ ጽድቅ መልሷቸዋል። እሱ አስተምሯቸው ከሄደ በኋላ ቢጽ ሐሳውያን ወይም ደግሞ ሐሰተኞች ወንድሞች የሚባሉ አይሁድ እየሄዱ ያሳስቷቸው ነበረ። የእናንተ መምህር ጳውሎስ እውነተኛ መምህር ከሆነ እንደኛ መምህራን ስለ ራሱ ዘርዝሮ አይጽፍም? የእኛ መምህራን እኮ ጸሐፍት ፈሪሳውያን ከየት እንደተማሩ፣ ከየት እንዳደጉ፣ ምን ምን እንደሚያውቁ፣ ምን ምን ትምህርት እንደቀጸሉ ዝርዝረው ይናገራሉ። የእናንተ መምህር ግን ስለ ራሱ ሲናገር አንሰማውም። ስለዚህ የውሸት መምህር ነው ብለው ገብተው ያወናብዷቸው ጀመረ። ስለ ራሳቸው ስለምንድን ነው የማይናገሩ? ዛሬ እንደምታዩት ብዙ መናፍቃን ስለ ድንግል ማርያም ሲነገር አይናቸው እየቀላ፣ ስለ ራሳቸው የታክሲ ሰልፍ ግን ሲያወሩ አይቆጫቸውም። ስለ ራሳቸው ይዘረዝረው በዚህ ዘመን ምሳ በልቼ በዚህ ሰዓት በልቼ በዚህ ጠጥቼ እንዲህ ስል እንዲገጥሞኝ እንደዚህ ብዬ እያሉ ይዘረዝራሉ። እንዲህ የሚያደርጉ ተረፈ ፈሪሳውያን የፈሪሳውያን ተረፍ ናቸው። ሰው ተመልከቱ፣ ለላከው እያደላ የሚኖር ቅዱስ ጳውሎስ ለፊልጵስዩስ ሰዎች በላከላቸው መልእክቱ ወንድሞቻችን ሆይ ማንም ሰው ከእናንተ መካከል ሌላው ሰው ከሱ እንዲበልጥ ይህንን ይወቅ። ማንም ሰው እገሌ ይበልጠኛል እያለ ይኑር ብሎ ተናግሯል።
ትንቢተኞች ሰዎች ደግሞ ራሳቸውን ከቅዱሳንም ጋር አስተካክለው ይታበያሉ። ስለ ራሳችሁ ለምታትናገሩ ብለው ይህንን ክርክር ገጠማቸው። ይህንን ለቅዱስ ጳውሎስ ላኩበት። ከዛ ቅዱስ ጳውሎስ ምን አለ መሰላችሁ? አሃዊነ ንህዝኑ ይላል። ተመልከቱ። ካይበ ይእዜ ንንግርክሙ ወንወድስ ርእሰነ ይላል። ቁጥር አንድ ላይ ሲጀምር ወንድሞቻችን፣ እኛ ራሳችንን እያመሰገንን እኛ ሊቆች ነን እኛ የተማርን ነን እያልን ስለ ራሳችን እንድንነግራችሁ ትፈልጋላችሁን? ወቦኑ ዘንፈቅድ ከመልክቱ ካልአን፣ እንደ ሌሎቹ እንደ ፈሪሳውያን እኛ የክርስቶስ ደቀ መዛሙርት ራሳችንን እያመሰገንን እንሰብካለን ይላል። አሁን ዛሬ በየቦታው እራሳቸውን እያመሰገኑ የሚሰብኩ ሰዎች ሞልተዋል። ተው የነገር ስህተት ነው ብለን ለህዝቡ ስናገር ቀንታችሁ ነው ይባላል። በጣም ነው የሚደንቀው። ክርስቶስ ነው በዚህ መድረክ የሚመሰገንበት። የጉባኤው አምላክ ኢየሱስ ክርስቶስ ነው የሞተለት። እሱን የመሰሉ ሰማዕታት ደግሞ ከእሱ ጋር ይመሰግናሉ። በእሱ መንግስት፣ እሱ ባከበራቸው መጠን፣ እሱን ጉንድ እነሱን አይሶቅ አድርገን ሰው ሁልጊዜ ስለራሱ የእግዚአብሔርን መንግስት ለመስበክ እንኳን ህጹራነ መዋይል የሆን ሰዎች ለራሳችን አውግተን ምኑን ወንጌሉ ይሰበከዋል? ስለዚህ ቅዱስ ጳውሎስ ስለ ራሳችን እንደ ፈሪሳውያን እንድንጽፍላችሁ ትፈልጋላችሁን ይላል ቅዱስ ጳውሎስ። ራሳችንንስ እናመስግንን? እያመሰገን ራሳችን እንናገር እንጻፍ ይላል። ተመልከቱ። እስከ ንጽፍ ሀቤክሙ መጽሐፈ በእንቲአነ፣ ስለ ራሳችንም መጽሐፍ ጽፈን እኛ እንዲህ ያለንን ዘራችን እንዲህ ያለ ነው፣ ትውልዳችን ከዚህ ወገን ነው፣ የተማርነው ይህን ያህል ነው፣ ከነገሌ መጽሐፍት ተምረናል፣ ከነገሌን ተምረናል እያል ስለ ራሳችን ዘርዝረን እንድንጽፍላችሁ ትፈልጋችኋልን? ተመልከቱ። ከዚያ በኋላ ስምን አለ ደግሞ ወከመ ትጻፉ አንትሙ በእንቲአነ፣ ወይም ደግሞ እናንተ ስለኛ እንድትናገሩ ይገባልን? እናንተ ስለኛ መጽሐፍ ትጽፋላችሁን ካለ በኋላ መጨረሻ ላይ ምን አለ? ወለነሰ መጽሐፍን አንትሙ፣ የእኛ መጽሐፍ እናንተ ናችሁ። እስኪ በሉ የእኛ መጽሐፍ በሉ እነማን ናችሁ አለ? እናንተ ናችሁ። እኛ ስለ ራሳችን መጽሐፍ አንጽፍም። እኔ እዚህ ቦታ ድጓ የተማርኩት፣ እዚህ ቦታ አቋቋም የተማርኩት፣ እዚህ ቦታ ቅኔ የተማርኩት፣ እዚህ ቦታ ቅዳሴ የተማርኩት፣ እዚህ ቦታ መጽሐፍ የተማርኩት፣ ስጸልይ የማድረው፣ ስጾም የማድረው፣ ስሰግድ የማድረው፣ ጾሜ እኛ ሊሆንኩኝ ባይታዊው መናኙ ጀግናው እኔ ነኝ ብለን አንናገርም። የእኛ መጽሐፍ እናንተ ናችሁ አለ። ስለኛ እናንተ ትመሰክራላችሁ። እናንተሳ የእኛን ስም እያነሳችሁ በየአደባባዩ ተናገሩ ወይም ስለኛ ጻፉልን ማለት አይደለም። እንግዲያ ምንድን ነው አለ? ህይወታችሁ የእኛ መጽሐፍ ነው አለ። ለእኛ የምትነበቡ መጻሕፍት እናንተ ናችሁ። ወጽሕፍት ውስተ ልብነ፣ እናንተ በልባችን ታትማችኋል። የእኛ የህይወታችን ምስክር እናንተ ናችሁ። መጽሐፍማ ይቀደዳል፣ መጽሐፍማ በውሃ ይበሰብሳል፣ ይደመሰሳል፣ ከሳት ቢጥሉት ይቃጠላል። ለእኛ የማትቃጠሉ መጻሕፍት፣ የማትፈርሱ መጻሕፍት፣ የማትለወጡ መጻሕፍት፣ ቀለማችሁ የማይደበዝዝ መጻሕፍት፣ የማታረጁ መጻሕፍት፣ እሳት የማያቃጥላችሁ፣ ሌባ የማይዘርፋችሁ ሕያዋን መጻሕፍት ለእኛ እናንተ ናችሁ። ከዛ ተመልከቱ። ወትትአወቅ ወያነብባ ኩሉ ሰብእ፣ ይችን የእኛም መጽሐፍ አለ እናንተን ማለት ነው፣ እናንተን ሁሉ ያውቃችኋል፣ ሁሉ ያነባችኋል። ልብ ብላችሁ ስም አምላክን። መጽሐፍን የሚያነበው የተማረ ሰው ብቻ ነው። ጥሩ ስራ የሚሰራን ሰው ሁሉ ግን ያልተማረ ጭምር ያነበዋል። ስለዚህ አለ ወትትአወቅ ለኩሉ። ለምሳሌ ተመልከቱ፣ ሃይማኖተ አበው የሚባል መጽሐፍ አለ። እስኪ ሃይማኖተ አበው መጽሐፍ አንብቦ የሚያውቅ እጃችን አውጡ። እሽም አታውቁ፣ አንብባችሁም አታውቁ። ሃይማኖተ አበው የሚባል መጽሐፍ አንብባችሁም አታውቁ። ይሄው ተመልከቱ፣ አያችሁ። እሺ ቅድስት አርሴማን የምታውቋል አውጡ እጃችሁን። ቅድስት አርሴማን የምታውቋል አያችሁ። መጽሐፍን የተማረ ብቻ ነው የሚያውቀው፣ መጽሐፍን የተማረ ብቻ ነው። ቅድስት አርሴማ ግን ሕያዊት መጽሐፍ ስለሆነች ሁላችሁ አወቃችኋት ማለት ነው። ስለዚህ ተመልከቱ፣ ለእኔ ምስክር ያለ በህይወት የምትኖሩ የክርስቶስ አካል የሆናችሁ ክርስቲያኖች ናችሁ። ለእኔ ምስክሬ፣ ለእኔ መጽሐፍ የእናንተ ናችሁ።
ስለዚህ ስለ ራሴ ድርሰት አልጽፍም አያስፈልገኝም ብሎ ቅዱስ ጳውሎስ ይናገራል። የቅዱስ ጳውሎስ በረከቱ ይደረብህ። ከዚያ ምንድነው ያለ መስላችሁ? ወይ አምሩክሙ ከመመልክተ ክርስቶስ አንቱም እተመልከቱ እንተ ታልክና በእኛ የተገለጠችው እኛ ያገለገልናት በእኛ የተገለጠ ነው የክርስቶስ መልእክት እናንተ ናችሁ አለ ቅዱስ ጳውሎስ። ደግሞ በጣም የሚገርመው እኮ ክርስቲያን ይሄን ያህል ክብር ያለው ነው። የክርስቶስ መልእክታት እናንተ ናችሁ አለ። ሰው የክርስቶስ መጽሐፍ ነው። አውቁ እንደሆነ እያንዳንዳችሁ የክርስቶስ መጽሐፍ ነው። እስኪ አንድ ጥያቄ ልጠይቃችሁ ምእመናን። አሁን እዚህ ቤተ ክርስቲያን ገብቼ አንድ ብራና ብሰርቅ ምን ታደርጋላችሁ? አላደርገውም። አይዟችሁ፣ ብሰርቅም ደም ታደርጉ ሁላችሁ በድንጋይ አትቀጠቅጡኝም? አንድ መጽሐፍ ብዘርፍ ትቀጠቅጡኛላችሁ። እናንተን ሰይጣን ሲዘርፋችሁ ግን ለምንድን ነው ዝም የምትሉት? እናንተ እኮ ትክክለኛ መጽሐፍት ናችሁ። መጽሐፍ እኮ አይጸድቅም፣ ታውቃላችሁ? መጽሐፍ አይጸድቅም። ይሄ እኮ ህንፃ እኮ አይጸድቅም። የሚጸድቅ እኮ ሰው ነው። ሰው ነው የሚጸድቅ። ሕያው የክርስቶስ መጽሐፍ የሰው ልጅ ነው። ቅዱስ ዮሐንስ አፈወርቅ በመጽሐፈ ሐዊ ላይ እንደተቀመጠልን ወበከመ ይጻፍ መጽሐፍ በቀለም ከማሁ ይጻፍ ልቡናነ በመንፈስ ቅዱስ ይላል። መጽሐፍ ብራና ተዳምጦ ቀለም ተበጥብጦ ተመልከቱ ይጻፋል። የሰው ልጅ ግን የሚጻፈው በመንፈስ ቅዱስ ጸሐፊነት ነው ይላል። የሰው ልጅ ንጹህ ሰሌዳ ነው፣ አካላዊ ቃል የሚቀረጽበት ኢየሱስ ክርስቶስ በመንፈሰ ልደት የሚያድርበት እመወዛ አቀበ ቃሌ አነ ዋብን መጻብ የሆነ ገብር ምዕራፈ ውስቴቱ ብሎ እንደተናገረ ክርስቶስ የሚያድርበት አካላዊ ቃል የሚናገርበት ሕያው መጽሐፍ የሰው ልጅ ነው። ቅዱስ ጳውሎስ እንዲህ ይላል ገላትያ ምዕራፍ 2 ቁጥር 20 ላይ ተመልከቱ። አንሰ ኢሃሎኩ ወበሕይወተ ክርስቶስ ሃሎኩ ይላል። እኔ ሙቻለሁ ይላል ቅዱስ ጳውሎስ። እኔ ሙቻለሁ ክርስቶስ ግን በእኔ ይኖራል ይላል። ምን ማለቱ ነው? እኔ ሙቻለሁ ክርስቶስ በእኔ ይኖራል ምን ማለቱ ነው? የእኔ ፈቃድ አልቋል። ልብላ፣ ልጠጣ፣ ልመስገን፣ ልሾም የሚለው የእኔ ፈቃድ አልቋል። አሁን በእኔ የሚኖረው ክርስቶስ ነው። በእኔ የተገለጠው ክርስቶስ ነው። እኔ የክርስቶስ ሰሌዳ ነኝ። ስጾም፣ ስጸልይ፣ ስከሳ፣ ስሰደድ፣ ስሰቃይ ያን ጊዜ እንደ ብራና እየተፋቅኩ ነው። ከዚያ በኋላ ፈቃደ ስጋዬ ለፈቃደ ነፍሴ ሲገዛ አካላዊ ቃል ኢየሱስ ክርስቶስ በእኔ በረድኤት አድሮብኝ በእኔ ይነበባል። ስለዚህ ምን አለ ጳውሎስ ማለት ይላሉ አባቶቻችን ልሳነ ክርስቶስ ማለት ነው። የክርስቶስ አንደበት፣ የክርስቶስ አፍ፣ የክርስቶስ ቃል ማለት ነው። ፍጹም ያደረበት። ለዚህ ነው ቅዱስ ጳውሎስ እኔ ሙቻለሁ ክርስቶስ በእኔ ይኖራል ብሎ የሚናገረው። ስለዚህ ነው። ስለዚህ ሰው የክርስቶስ መጽሐፍ ነው። ማንም የሆነ ያልሆነውን ሲጽፍባችሁ ዝም ብላችሁ አትዩ። ብራና የተከበረ ጸሐፊ፣ ያወቀ ጸሐፊ፣ የተማረ ጸሐፊ ነው የሚጽፍበት። ማንም ሰው መጥቶ አይለቀልቅበትም። ቀለምም ተመርጦ ነው፣ እውቀቱም ተመርጦ ነው። የተጻፈ ሁሉ ብራና አይደለም። በብራናማ ቁርአንም ተጽፏል እኮ እውነቴን ነው ማምላክን ማለት ነው። ተረትም አለ። አሁን ፈረንሳይ፣ ጀርመን፣ እንግሊዝ ብትሄዱ የኢትዮጵያ ተረት በብራና ተሽጦ ሙዚየማቸው ውስጥ አለ። ተረትም በብራና አለ እኮ። ምን አለ ቀልድም በብራና ይጻፋል። ቁም ነገሩ ግን ጸሐፊው ማን ነው? ቀለሙ ምንድን ነው? ትርጉሙ ምንድን ነው? ማንም አይጻፍባችሁ። የክርስቶስ መጽሐፍ ነን። ሲሁላችሁ የክርስቶስ መጽሐፍ ነን በሉ። የማን መጽሐፍ ናችሁ? የክርስቶስ መጽሐፍት እናንተ ናችሁ። በእውነቱ ማለት የምትነበቡ መጽሐፍ፣ የምትታዩ መጽሐፍት፣ የምትኖሩ መጽሐፍት፣ የምትፈውሱ መጽሐፍት፣ ዘላለም ርስት የምትወርሱ መጽሐፍት እናንተ ናችሁ። አሁን እንግዲህ ዛሬ አሁን ከእናንተ ምን ይነበባል? አሁን እግዚአብሔር ያሳያችሁ፣ ክርስቶስ ያመልከታችሁ። ነን እያላችሁ ትፎክራላችሁ አይደለም? ከእናንተ የምናነበው ዘፈን ነው። ከእናንተ የምናነበው ዘረኝነት ነው። ከእናንተ የምናነበው አድማ ነው። ከእናንተ የምናነበው ዝሙት ነው። አሪያ እናንተ የክርስቶስ መጽሐፍ ናችሁ? ምን እያበላሻችሁ እንደሆነ አታውቁም እንዴ? ምንድን ነው የምታበላሹት? ስትሰርቁ፣ ስትዘፍኑ፣ የማይገባ ስራ ስትሰሩ፣ እርኩሰትን ስትሰሩ፣ ቅጠል ስትበሉ፣ ጢስ ስታጤሱ፣ ስትደባደቡ፣ ስትጨፍሩ፣ ስትሰክሩ ምን እያበላሻችሁ ይመስላችኋል? የክርስቶስን መጽሐፍ እያበላሻችሁት እኮ ነው። ክርስቶስን ማደሪያ እያሳጣነው እኮ ነው። የታምሩኑ ከማንትሙ ታቦቱ ለመንፈስ ቅዱስ። እናንተ የመንፈስ ቅዱስ ታቦት፣ ማደሪያ፣ መቅደስ መሆናችሁን አታውቁምን? በዚያውም ዘንድ እኮ ደግሞ ክርስቶስ እኛ የክርስቶስ መጽሐፍ ብቻ አይደለንም፣ አካል ነን። እንዲህ ያለ ቅዱስ ጳውሎስ
ኤፌሶን ምዕራፍ 1 ቁጥር 23 ላይ ሲናገር እንዲህ አለ ወውእቱ ርእሰ ለቤተክርስቲያን ወእንተ ይእቲ ሥጋሁ እርሱ የቤተክርስቲያን ራስ ነው ቤተክርስቲያን ደግሞ አካል ናት እኛሳ እኛ ደግሞ ህዋሳቶቹ ነን ይላል ተመልከቱ ህዋሳቶቹ ነን አይኑ እጁ እግሩ የክርስቶስ እጅና እግር ነን እኛ የክርስቶስን አካል ወስዳችሁ የዘማዊ አካል ታደርጉትን ይላል ቅዱስ ጳውሎስ የክርስቶስን አካል በደም የገዛውን አካል ተጨፍሩበት ተዘፍኑበት ተሳደቡበት ታጉረመርሙበት ተጠነቁሉበት ተጨፍሩበት ክርስቶስ በደም የገዛውን አካል ብሎ ይናገራል ቅዱስ ጳውሎስ ማለት እናንተ እኮ የክርስቶስ ህዋሳት ናችሁ ወውእቱ ርእስ ነይን አባል ይላል ዮሐንስ አፈወርቅ እሱ ራሳችን ነው እኛ እግሮቹ ነን ይላል ተማ አባሉ ርእስ የያሉ አባል አሁን አልጋ ላይ ተኝታችሁ ወደ ታች ድንገት ተንከባላችሁ ብትገኙ ከፍ ለማለት በእግራችሁ ነው ወደ ራሳችሁ ነው ከፍ ምትሉ አይ እግር ከቀደመ ችግር ይመጣል ምንድነው ከፍ ማለት ያለበት መጀመሪያ ራስ ነው ራስ ከፍ ሲል እግር ምን ያደርጋል ይከተላል ማለት ነው የኛ ራስ ማን ነው መድኃኒዓለም ነው ራሳችን እሱ ነው እምከመ ተላልኩ አነስህ ሁሉ አቤ እኔ ከፍ ብየሰቀልና እናንተ ንስባችኋለሁ ከፍ ብሎ የተሰቀለው እሱ ራስ ነው ራስ ከፍ ሲል እግር እንደሚከተለው እሱ ተሰቅሎ ሙቶ ተነስቶ አርጎ እኛን ወደ ክብር ሳበን እኛ የሱ ህዋሳት ነን እሱን እየተከተልን የምንኖር ነን እግዚአብሔር ህዋሳታችንን እንድንቀድስ አምላከ ቅዱሳን ይርዳን ስለዚህ የኛ አለ ተመልከቱ አንተም ወያምሩክሙ ከመልእክተ ክርስቶስ አንተሙ እናንተ የክርስቶስ መልእክተኞች ብቻ አይደለም መልእክቶች ናችሁ ሰው እናንተን አይቶ ክርስቶስን ያውቃዋል አለ አይ ክርስትና እኮ እንዴት ያለ አደረ መሰላችሁ ሰው እናንተን አይቶ ክርስቶስን ያውቃዋል በሞት ያፈርሰው እስኪ አንድ ጥያቄ ለሊናችሁ ጠይቁት አሁን እናንተን አይቶ ሰው ክርስቶስን ያውቃዋል እኔን አይቶ እኛ ስንበላውን ሰው ክርስቶስን የሚያውቅ ዲያብሎስን እኛ ስንሳደባውን በእኛ የሚታየው ማን ዲያብሎስ እኮ ነው የሚታየው ከየትኛው ክርስቶስ በየት ይታይ በትዳሩ ይታይ በምንኩስናው ይታይ በዲያቆናቱ በቀሳውስቱ ነው ወይስ በሴቶች ነው እስቲ አሁን ሴቶችስ ባለባበሳችሁ ባኗኗራችሁ ማን ነው የምታሳዩት ክርስቶስን ነው የምታሳዩን ፈረንጅ ነው የምታሳዩት ክርስቶስን የሚያሳየን እንፈልጋለን እሱ የሚታይበት እሱ የሚገለጥበት ትዳሩ ተከብሮ ክርስቶስን የሚያሳየን ምንኩስናውን ጠብቆ ክርስቶስን የሚያሳየን ትትና ያለው ዲያቆን ሆኖ ክርስቶስን የሚያሳየን ድንግልናውን ጠብቆ ክርስቶስን የሚያሳየን ምእመን በሰላም ኑሮ ሁከት አልባ ኑሮ ህይወቱን በሙሉ ጠብቆ ኑሮ ክርስቶስን የሚያሳየን ክርስቲያን እንፈልጋለን ሁላችንም ለክርስቶስ ምልክት እንድንሆን አምላከ ቅዱሳን ይርዳን ሰው ባነጋገሩ ክርስቶስን ያሳያል እግዚአብሔር ቤተሰቦች እዚህ ተሰብስባችሁ ለብላችሁ ስለሄዳችሁ ምጸድቁ እንዳይመስላችሁ ማምላክ እኔ ከልቤ ነው አሽማጥጨብ አልሰዳችሁም የምንጸድቀው ራሳችን የክርስቶስ ምልክት በማድረግ ጭምር ነው እንጂ በዓላት ላይ በመሰብሰብ ብቻ አይደለም የክርስቶስ ምልክት አሁን ክርስቶስ ተመልከቱ እግዚአብሔር በየት ይደር በየት አድሮስ ነው አገርን ሰላም የሚያደርግ ሀማን ቤት ይደር ሁላችን አመፀኞች ሆነናል እግዚአብሔር ያስተካክለን መድኃኒዓለም ኢየሱስ ክርስቶስ ስለዚህ እናንተ የክርስቶስ ምልክቶች ናችሁ ብሎ ተናገረ አኮ ተመልከቱ በማይህመት እናንተ እኮ አለ የተጻፋችሁት እኮ በጥቁር ቀለም በቀይ ቀለም አይደለም በዚህ አይደለም የተጻፋችሁት በሱ ሳይቆን ዘይን በለ በመንፈስ ቅዱስ ያው እናንተ የተጻፋችሁት በሕያው በእግዚአብሔር መንፈስ ነው በአርባ ቀናችሁ በሰማንያ ቀናችሁ የእግዚአብሔር መጽሐፍ ሆናችኋል የእግዚአብሔር የታተማችሁ መጽሐፍት ሆናችኋል ብሎ ይላል ተበርኮ አኮ በጽልየን እናንተ የተጻፋችሁት እኮ በዲን ድንጋይ ተጠርቦ አይደላችሁም እናንተ የተቀረጻችሁት በልብ ነው እን ዘዋዲያ አንዱ አላዋቂ በአዲስ ኪዳን ታቦት ያስፈልግም ብሏል እናንተ መጻፍ ናችሁ ብሏል ይሄ የተናገረ ይወላችሁ ሰው የክርስቶስ ፍጹም ማደሪያ መሆኑን ለማመልከት ነው እንጂ ታቦት ያስፈልግም ለማለት አይደለም ቃሉን በልቡናችን ስለቀረጸው ታቦት ያስፈልግም ይላል እንዲያ ከሆነ ታዲያ ታቦት በጣም ጥሩ ይሄ እንኳን ተተኮሰ አሁን እኔ ልነግራችሁ ነው እኔ ስለያው እግዚአብሔር ይሄ ነገር ቢቀር ጥሩ ነው ግን ይቅርበልኝ ከብፁዕ አባታችን ፊት እንደዚህ ያለ ግዝትም ይመስል ቃል በመናገር ይፍቱኝ ብፁዕ አባታችን ምክንያቱም ተመልከቱ እንደዚህ ያለ ነገር አሁን ምን ያደርገ በቀደም ራሱ መስቀል አደባባይ እየፈነዳ ስንት ሰው ሲያስደነግጣቸዋል በእውነት
ስለዚህ አይረባም ይሄ ሙሉት ይሄ ሰንደቅ ዓላማው ጥሩ ነው እንደዚህ ያለው ነገር ግን ቢቀር መልካም ነው እነቴ ነው ከዚህ በኋላ በየትኛውም እዚህ በመስቀል አደ መመሪያውን ብዙ አባታችን አጠፋው ማስተካከለ በኋላ ይሰጡናል እኔ ግን የመስቀል አደባባይ የጥምቀት ማስተባባሪዎች ካላችሁ ይሄ ምንም ትርጉም የለውም ሙሉት ማለት አዚያ ላይ ደግሞ እየፈነዳ ሰው ማስደንገጥ እነቴ ነው በርግጥ እንቅልፍ ለመጣ ሰው ያነቃል ደና ነው አይደለም ስለዚህ ይሄ ነገር ይቀር ነው ቢቀር አይሻልም የኛም አይደለም ምን ያረግልናል ይሄ ቦኑት ከቃሉ ጋር ናችሁ እግዚአብሔር ከሁላችን ጋር ይሁን ስለዚህ እናንተ ታቦት ስለዚህ እናንተ መጻፍ አያስፈልግም ታቦት አያስፈልግም አይደለም ቃሉን በልባችን ስለጻፈው ታቦት አያስፈልግም ካል ቃሉ በልባችን ስለተጻፈ መጻፍ ቅዱስም አያስፈልግም ባል ነበር ግን አይደለም ይሄ ተናገረው በአዲስ ኪዳን ፍጹም የክርስቶስ ማደሪያዎች ሆናችኋል በመንፈስ ረድኤት አይደለም እግዚአብሔርን ጥግ ጥጉን አትፈልጉት ከውስጣችሁ ፈልጉት አሁን ዛሬ ከቅድስት አርሴማ ደብር ስለሆነ እዚህ ላይ አንድ ነገር ማስተላለፍ ስለፈለኩ ነው በዚያው ሰው ቅድስት አርሴማ ደብር ይመጣና ሱባኤ ገባና በመጀመሪያው ቀን አርሴማ እንድትገለጥለት ይፈልጋል በሁለተኛው ቀን ኋላ ቀይ ሰው ባየ ቁጥር አርሴማ ተገልጣለች ይሄ ነውር ነው በእውነቱ ማለት ነው እንዲህ አለ ትዕቢት እኔ እንኳን ቅድስት አርሴማን አንድ መርጌታ በህልሜ አይቼ አላውቅም በእውነቱ እንዲህ አለ ትዕቢት በእውነቱ ምን ያደርጋል እንዲሁ በእውነቱ ማለት በዚያውስ ላይ እውነቴን ነው የምነግራችሁ በዚያውስ ላይ እኛ ክርስቶስ በልባችን አድሮብን ይያለ በህልም ታየን ማለት ምንድነው ክርስቶስን በዳሪ እንዴ ማለት ነው ከውስጣችን እኮ አለ ስጋውን ስትበሉት ደሙ እስቲ ክርስቶስን አይቶትም ያው ደህ የሰው ክብር አለ ክርስቶስን አይታችሁ ታጠቁ ስጋው የማን ነው ደሙ የማን ነው እና ስታስቀድሱ ማን ነው የምታዩት ክርስቶስን አይታችሁ ታልኩ በእልም የቀይ ሰው አየሁ ይያርግ ደስም ይደለው ነው ክርስቶስን ይያየው አይደለም እንዴ መድኃኒዓለምን ይያየው እኮ ነው ስለዚህ እመቤታችን ቅዱሳት እኔ ያዛኘን ከልቤ ነው እኔ እመቤታችን እንድትገለጥልኝ አልፈልግም ለምን አይሆንልኝም ማስዋፊት መቆም እንዴት አድርገን እስቲ ወደ ምስራቅ ይዋል እንጂ ወደ ምስራቅ ስታዩ እስቲ ጻይቱ ይዋት አይናችሁ እንዳያመን ጻይቱን ትክብዬ ማየት ካልቻልኩ ምስራቂቱን ትክብዬ ማየት ካልቻልኩ ፀሐይ ጽድቅ ኢየሱስ ክርስቶስ ይወጣባት እንድንግል ማለት እንዴት አድርገን ነው የማያት ስለዚህ ተመልከቱ እኛ በመንፈስ አኮ ከመይት ራይ አላ ከመይት ሀሌ ተመልከቱ ይዚየሰ ክሱት አኮነ ምስጢረ ለምን አለ ምንድን ያለ ለምእመናን ምስጢር ተገለጠ ግን በአይነ ስጋ ሊታይ አይደለም በአይነ ልብ ሊታይ ነው በእምነት አይን ነው የሚታየው ምክንያቱም ሰይጣን እየተገለጠ ስለሚያሳስተን ነው ማርያም ነኝ ብሎ ሊገለጥልኝ ይችላል ቅድስት አርሴማ ነኝ ብሎ ሊገለጥ ይችላል እስመ ለሊሁ ሰይጣን ይትመሰል በመላከ ብርሃን ሰይጣን ራሱ ሚካኤል ገብርኤል ነኝ ይላል አለኮ መጽሐፍ ቅዱስ ጳውሎስ እኮ ነው ሰይጣን ራሱ መልአክ ነኝ ብሎ ይገለጣል በዚህ ትደነቃላችሁ ክርስቶስ ነኝም ይላል ክርስቶስ ነኝ ብሎ ይገለጣል ገና ሐሳዊ መሲህ ስለዚህ ህልም ተከታዮች አትሁኑ ህልም ተከታዮች እንደውም አባቶቻችን ይናገራሉ ይሄ አሁን ምን ያደርጋል ሰው ውሃ ገብቶ ሲያደርበሉ ከተማ ልገባ ነው ይላል ቤት ሲቃጠል ሲያዩ ምን ሊያደርግ ነው ልሞት ነው ይላል ቀይ ቀይ አበባ ሲያይ ላገባ ነው ይላል ይሄ ነው አይደለም እንዴ እውነት የነም ነግራችሁ አድዋ መሬት ሲቆፍር ባድዋ ማ ሲያደር ልሞት ነው መቃብር ይሄ ይውላችሁ በስቶ ነው እሳት በልማችሁ ካያችሁ እሳታችሁ በስቶ አድሯል ማለት መሬት ካያችሁ መሬት ባህሪያችሁ ሰልጥኗል ማለት ውሃ ካያችሁ ውሃ ባህሪያችሁ ውሃ ብዝታችሁ ጠጥታችኋል ለያ ትርጉም ይላል መሮጥ አቅቷችሁ እዚያውዛው የረገጣችሁ በልማችሁ ካደራችሁ ነፋስ በስቷል ማለት ሌላ ምንም የለው ትርጉም የለው በቀር ቀይ ባልያችሁ ቁጥር መቤታችን ጥቁር ባልያችሁ ቁጥር ሰይጣን ብትሉት የማይሆን ነገር ነው ማለት ስለዚህ ያሬ ተሰዎች እግዚአብሔርን በአፋ እንደ ሐሳውያን በራይ በአፋ በህል ወይም ደግሞ እንደ ሐሳውያን ብቻ ሳይሆን እንደ ዘመነ ነቢያት በምሳሌ በትንቢት በራይ ሳይሆን ክርስቶስን የምናየው ምንድነው አለ ተዋህዶን ይኖራል ክርስቶስ ከኛ ጋር ነው እግዚአብሔር ከኛ ጋር አትሁኑ አሃዊነ ተመልከቱ ኢንፈቅ ትኩኑ አብዳነ በእንተ መንፈስ ቅዱስ አንደኛ ቆሮንቶስ ምዕራፍ 12 ላይ ምእመናን ወንድሞቻችን እህቶቻችን አለ ቅዱስ ጳውሎስ ስለ መንፈስ ቅዱስ ሞኞች አትሁኑ ማለት መንፈስ ቅዱስ በእናንተ አድሮ ያለ ታምር ካላደረገልኝ ብላችሁ ተለይቶኛል አትበሏል ራይ ስላላያችሁ ህልም ስላላያችሁ ከቅድስት አርሴማ ከደብሯ መጣችሁ ሱባኤ ገብታችሁ ትክክል ነው ሱባኤ ገብታችሁ ግን ህልም ስላልተገለጠላችሁ
ኢንፈቅር ትኩኑ አብዳነ መንፈስ ቅዱስ ተለይቶኛል አትበሉ። መንፈስ ቅዱስ በራይ ብቻ አይደለም የሚገለጠው፣ ሳታውቁት ጥያቄያችሁን መልሶላችሁ ይገኛል። እናንተ ጾሙን ጾሙት፣ እናንተ ጸሎቱን ጸልዩት፣ እናንተ ስግደቱን ስገዱት፣ ሥርዓተ ቤተክርስቲያንን ጠብቁ፣ ክርስቶስን በፍጹም ልባችሁ አምልኩ። እንዲያ ከሆነ ክርስቶስ ጥያቄያችሁን ይመልስላችኋል። እናንተ ራሳችሁ መጽሐፍ ናችሁ። ክርስቶስ በእኔ አድረህ አለ ዘበላ ሥጋዬ ወሰቴ ደሜ አነ ሄሉ ምስሌ ውእቱን ይሄሉ ምስሌ ሥጋዬን የበላ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ ብለሃል። ባይገባኝም በምሕረትህ በይቅርታ ሥጋህን ደምን ተቀብያለሁ። ሥጋዬን ደሜን ከተቀበለ ሰው ጋር እኔ ያለው ብለሃልና አትለይም፣ ከእኔ ጋር እንዳለ አምናለሁ። ጥያቄን መልስልኝ፣ ያም ባይሆን ፈቃድ ይሁን ብለን ዝም ማለት ነው የሚሻለን። አምላከ ቅዱሳን የሁላችሁንም ጥያቄ ይመልስላችሁ። ግን ምልክት ተከታይ ከመሆን እግዚአብሔር ይሰውረን። አይን ካልኳችሁ የእኛ መጽሐፍ እናንተ ናችሁ በሉስ ሁላችሁ። የእኛ መጽሐፍ የማን መልእክት ናችሁ አለ? የክርስቶስ መልእክት። ታሪኩን ስንጠቀልለው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም 33 ዓመት ከሶስት ወር ተገልጦ ሶስት ዓመት ከሶስት ወር ወንጌልን አስተምሮ ወንጌል በምር ሲረዳበት ለድነት ዓለም በማይከለ ምድር በቀራንዮ ተሰቅሎ ዲያብሎስን ደምስሶ ሥጋውን ቆርሶ ደሙን አፍሶ ክሶ ገነትን ከፍቶ 5500 ዘመን ከነበርንበት ባርነት አውጥቶ ሙስና መቃብርን አጥፍቶ ተነስቶ ትንሣኤን መስርቶልን የእኛን እርገት በእርገቱ መስርቶልን አድርጓል። ዳግመኛም ለፍርድ ይመጣል። እንዲህ የሆነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በምን አወቅ ነው ስንል የክርስቶስ መታወቂያው ሐዋርያት ናቸው። ተመልከቱ። ተመሰሉ ኪያዬ ኪያዬ ተመሰሉ በከማነት መሰለው ለክርስቶስ። እኔ ክርስቶስን እንደምመስል እናንተ ምንን ምሰሉ? ተመልከቱ። ክርስቶስን ምሰሉ አለን። ክርስቶስን ለመምሰል ማንን መምሰል ነው? ክርስቶስን መምሰል ማለት እንደማን ነው ብለን ብንጠይቅ እንደ ጳውሎስ ብለን እሱን እንድንመስል እኔ ክርስቶስን እመስላለሁ፣ እኔ ክርስቶስን እንደመሰልኩ ደግሞ እናንተ እኔን ስትመስሉ ክርስቶስን ትመስላላችሁ አለ። ያ ማለት ማለት ነው የክርስቶስ መታወቂያ ሐዋርያት ናቸው ማለት። ከዚያሳ ከሐዋርያት እነማን ተከተሉ? ሰማዕታት ተከተሉ ማለት። ሰማዕታት የክርስቶስ መታወቂያዎች ናቸው፣ የክርስቶስ መገለጫዎች ናቸው። የክርስቶስ መጋረጃዎች፣ የክርስቶስ መሸፈኛዎች አይደለም። ቤተ ክርስቲያን ክርስቶስን ጋርደዋለች እያሉ በየቦታው የሚለፈልፉ ሰዎች አሉ። ኦርቶዶክስ ተዋህዶ ቤተ ክርስቲያን ክርስቶስን አትሰብክም የሚሉ አሁን በስድስት ስናከብር፣ ነገ በሰላሳ የዮሐንስ መጥምቅን ወርሃዊ መታሰቢያ ስናከብር ማንን እያከበርን ይመስላችኋል? መድኃኔዓለምን እኮ ነው የምናከብረው። ሰማዕታት የክርስቶስ መገለጫዎች ናቸው። ቅድስት አርሴማ አንዷ ምንድን ናት? የክርስቶስ መጽሐፍ ናት። ክርስቶስ የተገለጠባት የእኛ መጽሐፍ እናንተ ናችሁ አለ። ክርስቶስ በጳውሎስ መጽሐፍነት ተገለጠ፣ ቅዱስ ጳውሎስ ደግሞ በነ ቅድስት አርሴማ መጽሐፍነት ተገለጡ ማለት ነው። ስለዚህ ክርስቶስ በሰማዕታት መጽሐፍነት ተገለጠ። በዘመነ ሰማዕታት እንግዲህ ቅድስት አርሴማ እንደምታውቋት ሀገሯ አርማንያ ነው። አባቷ ቴዎድሮስ ይባላል፣ እናቷ አትናስያ ትባላለች። አጋታም ይላታል በሌላ ቋንቋ። እንዲህ ተጋብተው ሲኖሩ በተከበረ ትዳር ሲኖሩ በዚህ ውስጥ እያሉ ልጅ አልነበራቸው እና ወደ ቤተ እግዚአብሔር እየጸለዩ ልጅ ስጭን ይሏት ነበረ። እመቤታችን እያዩ ልጅ ስጭን፣ ወደ ልጅሽ ልጅ እንዲሰጠን ለምኝልን ያሉ ይማልዳሉ። ከዚያ በኋላ ልድዮስ የሚባል ሊቀ ጳጳስ ነበረ። ያንን ይዘው ሂደው ልጅ እንድናገኝ ጸልይልን፣ ልጅ እንድናገኝ ጸልይልን፣ እግዚአብሔርን የሚያገለግል ለእኛም ድነትን የሚያሰጥ ወልድ ጠቢብ ያስተፌስ አባሁ እንዳለ ቅዱስ ጳውሎስ፣ ጥበበኛ ልጅ እናት አባቱ ደስ ያሰኛል፣ ወወልድስ አብድ ያሐዝናል እሙ፣ ጠማማ ልጅ ግን ሰነፍ ልጅ ግን እናቱን ሲያሳዝን ይኖራል፣ እናትን ሲያሳዝን ይኖራል። በእግዚአብሔር በእኛም የሚያስፈርድ አምላኩን የሚክድ ልጅ ከሆነ ግን ማህፀናችን ይዘጋ አይስጠን ብለው ጸለዩ። ልጅ ያጣችሁ ሰዎች ካላችሁ ስትለምኑ አብራችሁ ልጅ ስጠኝ ብቻ ተብሎ አይጸለይም። በልቶ የማይጠግም ተነግሮ የማይሰማ እግዚአብሔርን የሚክድ በእናንተ የሚያስፈርድ ልብ የሌለው ብቻ ልጅ ሊሰጣችሁ ይችላል። እግዚአብሔር እንደዚህ አድርጎ አይሰጥም፣ ሰይጣን ግን እንዲህ ያደርጋል እንጂ። ስለዚህም እንደሚባለው የማይረባ ልጅ ከሆነ ማህፀኔን ዝጋው ነው የሚባለው። የሚረባ ልጅ ከሆነ ግን ስጠኝ፣ አንተ ጋር በቀኝ የሚያቆም ልጅ ስጠኝ። አያችሁ፣ ልጅ ያጸድቃል። ልጅ ውለዱ፣ ያገባችሁ ሰዎች ልጅ ውለዱ። ማምለክን ደግሞ አግብታችሁ ሲያበቃ ሳትወልዱ ቁጭ አትበሉ።
ልጅ ማሳደግ ራሱን የቻለ ቅድስና ነው፣ አገልግሎት ነው። ልክ እንደ ክነት ልክ እንደ መንኩስና እንደ ዲቁና ልጅ ማሳደግም አንድ የቤተ ክርስቲያን አገልግሎት ነው፣ እግዚአብሔርን የማምለክ አንዱ ክፍል ነው። ልጅን ማሳደግ እንደ ሰዓታት እንደ ቅዳሴ የቤተ ክርስቲያን አገልግሎት ነው። ዝም ብሎ እንደ በሬ እያደለው ማሳደግ አይደለም፣ እያስተማሩ ማሳደግ ጽድቅ ነው። ተርቦ ተጠምቶ ማሳደግ በልጅ ይጸደቃል እኮ አታውቁም እንዴ? አዳም እኮ በልጅ ነው የጸደቀ አይደለም እንዴ? ድንግል ማርያም የማን ልጅ ናት? የአዳም ከድንግል ማርያም ማን ተወለደ? ክርስቶስ ነው። አዳም በልጁ ጸደቀ። ጥሩ ልጅ ካላችሁን እናንተ ያጎደላችሁን ልጃችሁ አስተምሮ ጸልዮ ይሞላላችኋል በእውነት ማለት። ስለዚህ ልጅ ልጅ ጥሩ ልጅ እንዲሰጣችሁ ልጆቻችሁን በሚገባ አሳድጋችሁ ክብር እንድትቀበሉ ሁልጊዜ መትጋት ይገባል። በተለይ ደግሞ በዚህ ዘመን ልጅ ማሳደግ ቀላል እንዳይመስላችሁ። የምንፍቅና ጎርፍ አለ፣ የፖለቲካ ጎርፍ አለ፣ የፍልስፍና ጎርፍ አለ፣ የእምነት የለሽነት ጎርፍ አለ፣ የጦርነት ጎርፍ አለ፣ የዘረኝነት ጎርፍ አለ፣ የክፋት ዞ ጎርፍ፣ የዝሙት ጎርፍ። ዝሙት እንደ ስልጣኔ እየተቆጠረ ነው። ከዚህ መሀል ልጅን የእግዚአብሔር አድርጎ ማሳደግ ቀላል አይደለም። ማንበብ አለባችሁ። ልጆቻችሁን በእውቀት መብለጥ አለባችሁ። በሃይማኖት ልትበልጧቸው ይገባል። ግን እናንተ ምንድን ነው የምታደርጉት? ልጆቻችሁን እያበላችሁ ታሳድጉና አልታዘዝ ሲሏችሁ ቤተክርስቲያን ታመጣላችሁ። መጀመሪያ ጀምራችሁ ነው ቤተክርስቲያን ማምጣት የሚገባችሁ፣ ከልጅነታቸው ጀምሮ። ስለዚህ እንዲህ አድርገው ጸልዩ። በሊቀ ጳጳሱ ጸሎት ቅድስት አርሴማን አምላከ ቅዱሳን እግዚአብሔር ጥያቄያቸውን ሰምቶ መለሰላቸው፣ ሰጣቸው። ቅድስት አርሴማን አሁንም በሊቀ ጳጳሳችን በአቡነ ዮሐንስ ጸሎት ልጅ ላጣችሁ ሁሉ እግዚአብሔር ልጅ ይስጣችሁ፣ ልጅ ይስጣችሁ። እውነት እንደምነግራችሁ ሊቃነ ጳጳሳት አሁን እኔ እሳቸውን ለማመስገን አይደለም እምለው፣ ምንድነው መሰላችሁ ሊቃነ ጳጳሳት ሲገኙ ክርስቶስ እንደተገኘ ነው የሚቆጠረው። የክርስቶስ እንደራሴዎች ናቸው። የእነሱን መስቀል መሳለም ከክብር ሁሉ በላይ ነው። በእውነት እውነት እንደምነግራችሁ ቀድሞ ክርስቲያኖች የትንሣኤ ዝም ብሎ በየቤታቸው ዶሮ ለማረድ በግ ለማረድ አልነበረም የሚቸኩሉት። ምን ሊያደርጉ ነበር የሚቸኩሉት? ቀጥታ ትንሣኤ በዓል ሲሆን የክርስቶስ ትንሣኤ ዕለት ወደ ሊቀ ጳጳሱ ግቢ ሂደው አባታችን አስተምረዋቸው ትንሣኤውን ነግረዋቸው ቡራኬ ተቀብለው ነበረ። ልጅም ሲወለድ መጀመሪያ ተይዞ የሚከድቡ ወደ ሊቀ ጳጳሱ ነው። እሸትም መጀመሪያ እንደደረሰ ከአዝመራው መጀመሪያ የሚወሰድ ወደ ሊቀ ጳጳሱ ነው። ስለዚህ ተመልከቱ፣ የክርስቶስ እንደራሴዎች ናቸው። ስለዚህ ከዚህ የተነሳ በሊቀ ጳጳሱ በልድዮስ ጸሎት ቅድስት አርሴማ ተወለደች። ዛሬም የምግባር መካን ለሆን ሁሉ በአባቶቻችን ጸሎት ምግባር እንድናፈራ አምላከ ቅዱሳን ይርዳል። እንዲህ ከተወለደች በኋላ አሳደጓት። ብሉያትን ሐዲሳትን እያስተማሩ አሳደጓት። 12 ዓመት ሲመራት ባላጩላት፣ እሷ አላገባም ማለች። ሰርጉ ተደረገ። ድንግልናዋን ጠብቃ ወደ ደብረ ደናግል ገብታ በደናግል ቦታ እየተጋደለች እየጸለየች መኖር ጀመረች። በዘመኑ የነበረው ንጉሥ ዲዮቅልጥያኖስ ምን አደረግ መሰላችሁ? መልከኛ ሴት ፈልጋችሁ ፎቶዋን ስላችሁ አምጡልኝ ለእኔ ሚስት እንድትሆነኝ ብሎ በየሀገሩ መልእክት ላከ። መልእክት ሲላክ ሲፈለግ የቅድስት አርሴማ መልኳ እጅግ ያማረ ነበረ። በእውነቱም እንዲያውም መጽሐፍ ሲገልጣት ዓይኗ እንደ ኮከብ የሚያበራ ከንፈሮቿ እንደ ሮማን ፍሬ ያማሩ ነበሩ። ፍጹም መልክ ከደም ግባት አስተባብሮ አስተካክሎ የሰጣት ነበረች ይላል። እሷ ከደብረ ደናግል የእሷ መልክ ተገኘ። በሰሌዳ ጽፈው ወደ እሱ ሊወስዱት ሲሉ መጀመሪያ መስፍኑ ለራሱ ተመኛት። ንጉሱ ለእኔ ፈልጉልኝ ነው ያለ፣ ለራሱ ተመኛት። ከዚያ በኋላ እሱን እምቢ አለችው። እምቢ ስትለው እስቲ እንደ ውሽትል እንደሆነ አለና ከቤት ውስጥ ከሰማይታቱ ጋር ክርስቶስን አንክድም ካሉት ጋር ዝጓትና ከእሷ አጠገብ የጣፈጠ ምግብ ብሉ እና እየተገላገላችሁ ስትበሉ እሷም ስስት ያድርባታል። በጣዕመ ዓለም ትሳበልኝ እንደሆነ እኔም እንዲህ እያደረግኩ እየበላው እንደኖር ይህን መስፍን ላግባ እንድትል እንደዚህ አድርጓለች። ዓለም ከክብራችን የምታሳንሰን አንዱ በመብልና በምቾት ነው። ማሩን እያቀረቡ መብሉን እያጣፈጡ እየተሳሳቁ እናንተ ሀፍረት የጎደላችሁ ሴቶች ካጠገቤ አትርቁም አለቻቸው። የዚህ ዓለም መብል ተላ ደስታ ሁሉ አላፊ ነው። እኔ የኢየሱስ ክርስቶስ ሙሽራ ነኝ። ይህ ሃይማኖቱን ለጎደለ ሰው እኔ አልሆንም አለቻቸው። ብትደረግ ብትሰራ የኋላ አስሮ ከሰማይታቱ ጋር ይዘዋት ሄዱ። እናቷም ሰማይት ልትወልጅሽ ሂዳለች ብለው ሲነግሯት
እያለቀሰች ተከተለቻት። ልጄ ሌላ ልጅ እኮ እግዚአብሔር አልሰጠንም፣ የአይን ማረፊያ አንቺን ቢሰጠን ደግሞ ጥለሽነ ትሄድ እባክሽን፣ ስለ እግዚአብሔር ብለሽ እኔን እናትሽን ስሚኝ አለች። አይ መጽሐፍ ይህይሰን እናድሉ ለእግዚአብሔር የምናድሎ ለሰው ለሰው ከማድላት ለእግዚአብሔር ብናደላ ይሻለናል ይላል። ስለዚህ እናቴ ሆይ ለእኔ ሲል እናቱን አባቱን ወንድሙን እህቱን እርሻውን ያልተው የእኔ ሊሆን አይገባውም ብሏልና ተይኝ፣ የክርስቶስ ሙሽራ ሁኜ ልኖር አለቻት። ይልቁንም እኔ ለክርስቶስ ፍቅር እሳሳለሁና አንድ ሰዓት ከአንቺ ጋር ቁሜ ላወራሁበት እንኳን እግዚአብሔር ይቅር ይበለኛል። እናቷን መናቋ አይደለም ለክርስቶስ ከመሳሳቷ ፍቅር ከመሳሳቷ የተነሳ ነው። አባ ባውሚን የሚባል መነኩሴ ገዳም ሲኖር እናቱ ገዳም መታ፣ እባክህ ልይህ አለችው። ናፍቀኛልህ አለችው። አልወጣም። ኧረ እባክህ እንግዲያማ የጠባቸውን ጡቶችን እቆርጣቸዋለሁ፣ እኔ እኮ እናትህ ነኝ አለችው። አይ እናቴ በምድር ከተገናኝን በሰማይ አንገናኝም፣ በምድር ካላየሽን ግን በሰማይ ታይኛለሽ አላት። አይ በሰማይ የምንገናኝ ከሆነ ተወበል እንግዲያ ብላ ጥላው ሄደ። ይችላል በእውነቱ። ስለዚህ ይበልጥ እንዲገናኙ ነው ቅዱሳን ከእናት አባታቸው የሚለዩት፣ ይበልጥ እንዲገናኙ ክርስቶስን ተመልከቱ። ወዘሰ አውሰበ ይሄኒ በዛ ያሰምራ ለብሲቱ ስለሚል ከዚያ የተነሳ ይበልጥ ክርስቶስን በሚያመሰግኑበት ሜዳ ለመሰማራት ነው። አንዱ አገልግሎት ስለሆነ ጌታችንም ይህ ለተቻለው ነው ራሳቸውን ጃንደረባ አድርጎ መኖር ለተቻለ ነው ብሎ በወንጌል የጠቀሰው ህይወት ነው ምናኔ። ከዚህ በኋላ ሄደች። ከድርጣድስ ከሚባለው መስፍን ደረሰች። ንጉስ ነው፣ እሱም የሀገር ንጉስ ነው። ዋናው ንጉስ ግን ዲዮቅልጥያኖስ ነው። ከሱ ሲደርሱ ተመልከቱ፣ አረ እንዴት ያለች ንግስት አምጥተንልሃል፣ እነዚህ 27ቱ ደግሞ ክርስቶስን አንክድም ያሉ ናቸዋል። እነሱን እስር ቤት አስገቡ፣ እሷን ቶሎ ይዛችሁ ነዋ አያት። አይ ይችንስ መልካም ሴት አምጥታችኋል፣ ይቺ ለእኔ የምትገባ ናት። በሉ ጥሩ ልብስ አልብሷት፣ ጥሩ ምግብ ስጧት አለ። ከዚ በኋላ አንቺ ለብቻሽ ተቀመጭ አለ። አንተ ሰነፍ፣ አይንህ የታወረ ልብ እያለ የማታስብ አይን እያለ የማታይ ጆሮ እያለ የማትሰማ ከክርስቶስ ሙሽሮች ነጥለህ እኔን የማታስረኝ ለምንድን ነው? ይውላችሁ እኔ ቢሆን እኔ በሆን ምለው ይውላችሁ አላልኳችሁ? እኔ በሆን ምለው ምንድን ነበረ? አይ ለምን ታስረኛለህ ነበር። ቅድስት አርሴማ ግን ምንድን ነው ያለችው? ለምንድን ነው የማታስረኝ አለችው። ከክብር ለምን ትለየኛለህ? እሰረኝ አለችው። ከዚህ በኋላ እየተለመነች እነዚያ ማንክድም ሲሉ እሷ ማንክድም ሲጠየቁ መከራ ሲጸነባቸው የሚደረገው ሲጠፋ እነሱን ስንገላቸው በእነሱ በሚደርሰው መከራ ቅድስት አርሴማ ፈርታ ትክዳለች ተብሎ አውሬዎችን በሙሉ ሰብስበው ወደ እነዚያ ሰማዕታት ላኩባቸው። ሲልኩባቸው ዘዋብከነ ከመንኪር ከይሲ ዋቃርብተ ወዲህ በኩሉ ኃይለ ጸላኢ፣ ጊንጡንም እባቡንም ዘንዶውንም እንድንረግጥ ስልጣን የሰጠህን ላይለ ከይሲ ወተኩላ ትጽያን። ተመልከቱ፣ ወትከይድ አንበሳ ወከይሲ ያለውን የቅዱስ ዳዊትን መዝሙር በእግዚአብሔር የሚያምን ሰው ዘንዶውን ጊንጡን ይረግጣል እያለው ክርስቶስን እባቡን ጊንጡን እንድትረግጡ ስልጣን ሰጥቻችኋለሁ ብሏል። ይህንን እየዘመሩ ሲሄዱ አውሬዎቹ በጠቅላላ እየመጡ አንዱ እግራቸውን ይልሳል፣ አንዱ ሰውነታቸውን እጅ ይነሳል፣ አንዱ እንደንቦሳ እየሰለለ ያመሰግናቸው ነበር ይላል። በአራዊት ላይ ስልጣንን የሰጠ ሃይማኖትን የገለጠ መድኃኔዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንዲህ አድርገው በዚህ እያሰቃዩ አውሬውን ሲልፉ፣ ይልቁንም አውሬዎቹ ወጡና ከወታደሩ ሶስቱን ሰባብረው ጣሉት። ከዚያ በኋላ ኧረ ይሄ ነገር አጉል ነው፣ እኛም በነ ቅድስት አርሴማ አምላክ አምነናል እያሉ ደግሞ ሌሎቹም ተከተሉ ይላል። ሃይማኖትን አፈሩ፣ በደማቸው ክርስቲያን አበቀሉ። ዮሐንስ አፈወርቅ የክርስቲያን ደም ዘር ነው የሚለው ለዚህ ነው። የክርስቲያን ደም ዘር ነው፣ ክርስቲያን ሲሞት ሌላ ክርስቲያን ያበቅላል ይላል። ሌላ ክርስቲያን በደሙ ይበቅላል። ስለዚህ እንዲህ እያደረጉ ሲኖሩ ከዚህ በኋላ ደግሞ አሁንም ቅድስት አርሴማን አስገብቶ ይጠይቃታል። እኔ እኮ በቤተ መንግስት ነግሰሽ እንድትኖሪ ነው፣ የአንተ መንግስት እንደ ትቢያ ይመስለኛል። እኔ በሰማይ መንግስት በክርስቶስ መንገስ ነው የምፈልገው፣ የምድር ሹመት አልፈልግም። አንተ ውሻና እሪያ ትለዋለች። ውሻ ትኛለች እንዴ ሲላል፣ እንዲያውም ከውሻ ትብሳለህ። ውሻ እንጀራ የጣለለትን ያውቃል፣ አንተ ግን የፈጠረህን አታውቅም። አንተ ከውሻ ትብሳለህ እያለች ትናገረው ነበረ። ይህንን ሲያደርጉባቸው ከዚህ በኋላ በሉ እሳት አንድዱ ተባለ። እሳት ነደደ። አሁን እንግዲህ እናንተ እኔና እናንተ ራሴን ፈለጠኝ ሆዴን ቆረጠኝ ብለን ዳዊት የምናቆም ሰዎች ነን። ሰማዕታት ግን ክርስትናን የኖሩት በእሳት መካከል እየገቡ ነው። ክርስትና ቀልድ አይደለም በእውነቱ ማለት ነው።
የምቾት ክርስቶስ ሙቶ የሰራተን ክርስትና ተኝተን አንዛት ተግተን ምን ይዛት። ከዚህ በኋላ እሳቱ ነደደ። እሳቱ በሙሉ ነዶ ከርቀት ይሰማ ነበር። በሙሉ እሳቱን የሚያቀጣጥል ዲን በሙሉ ተጨምሮበታል። የሀገር እንጨት በሙሉ ተጨምሮ ከፍ ብሎ ነደደ። ከዚህ በኋላ ከዚህ እሳት አትግቡ ሰማይ እንግንግባ ሰማይታት ከገቡበት እንገባለን ያለች ቅድስት አርሴማ ተሰብካቸው ነበር። ታጽናናቸዋለን ሐስ ነበር 27ቱን ሰማይታት በሙሉ እንዲህ ሲደረግ ከሰዓቱ መጀመሪያ ማን ይግባ ነው እንዳፋይ ቀና ጎዳና ይላል ያገራችን ገበሬ አይደል? እንዳፋይ ቀና ጎዳና ጎዳናን በወሬ ሲያወሩት ቀላል ነው፣ ሲሄዱት ነው ከባድ። የሁለት ሰዓት መንገድ እንደሄዱ መርከም ይመጣል። ክርስትና ሰማይትነት ነው ሲሉት ቀላል ነው፣ ሰማይትነት ሲመጣ ነው የሚቸግረው። ከሰዓቱ ፊት ማን ይግባ። ከዚያ በኋላ ሰዓቱ ነደደ። ቅድስት አርሴማ ቀደመችና እየበረራቸው ገባች። ከዚህ ሰዓት ልትገቢ ነው? ኧረ ተይ ግድ የለሽም፣ ይሄን የመሰለ መልክሽን አታበላሽ፣ ለእኔ ሚስት ሆኝ አላት ንጉሱ። እሳቱ ገብተሽ እንዳረባት ሆኝ ምን ተይረሰየው እሳት ለወርቅ ዘይን ወደ ያጸረየው እሳት ወርቅን ያጠረዋል እንጂ ምን ያደርገዋል አንተ ሰነፍ አለችው። ስለዚህ ከእሳቱ ብገባ ጌታዬ ኢየሱስ ክርስቶስ ከሁሉ ያድነኛል። እመኒ ሆርኩ ውስተ ጽላሎተ ሞት እየፈረሆ ለኩ ይስማ አንተ ምስሌ። ስለዚህ ወደ ጨለማው እንኳን በሄድ ወደ ሞት ጥላ ብሄድ እንኳን አንተ ከኔ ጋር ነህና ክፉን አልፈራም። እግዚአብሔር ያበር ሊተ ምንቱን ያፈራሃኒ። እግዚአብሔር ምእመና ለህይወቴ ምንቱን ያደነግጸኒ። እግዚአብሔር የህይወቴ መታመኛዬ ነው፣ እግዚአብሔር ብርሃኔ ነው፣ ምን ያስደነግጠኛል? እመኒ ጸባኒ ታይን እየፈራሃኒ ልቤ። የአገር ሰው በሙሉ ከቦ እኔን ቢያስጨንቀኝ ልቤ አይደነግጥብኝም እያለች እየዘመረች ከእሳቱ ገባች። 27ቱም ተከታትለው ገቡ፣ ቀሳውስቱም ዲያቆናቱም ገቡ። ሲገቡ እሳቱ እንደ ውሃ ቀዘቀዘላቸው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ እሳትን ያጠፋላቸው። አያችሁ፣ መጽሐፍን አንትሙ ይኸው ሰማይታት ክርስቶስ ሁሉን ቻይ መሆኑን በሰማይታት ህይወት ተገለጠ። ሰማይታት የክርስቶስ መታወቂያዎች ናቸው የሚባሉ ለሱ ነው። ልጅ ይባላል። ምን አሉ አባቶቻችን ይላሉ? ልጅ የእናት አባቱን ለብስ በማዛው ያውቀዋል። ይሄ የማማ ኩታ ነው፣ ይሄ የአባባ ኩታ ነው ብሎ ያውቀዋል። እኛም የክርስቶስ ልብሶች በመሆናችን በእኛ ሌሎች ክርስቶስን ያውቁታል። ከዚህ በኋላ ክርስቶስን ካህንነቱን እሳት አብርደው ገለጡ። ሌላም ቅጣት መጣ። ከዚህ የባሰ ደግሞ ምን በጦማቸውን ከባዶ ቤት ውስጥ ለሰባት ቀን ያለ እህል ያለ ውሃ ዘጓቸው። ዛሬ እንዲህ ተሰብስበን የምናከብራት እንደዚያ ነው። ሩጣ የቀደመች ስለሆነች ነው በእውነቱ። እዚያ ውስጥ አንድ ዲያቆን ነበረ። ረሃብ ክፉ ነው ጎበዝ፣ እንዲሁ ዝም መፎከር አይረባም፣ ወደ ፈተና አታግባኝ ነው የሚባለው። ረሃብ ክፉ ነው። ሰው እኮ ይኸውላችሁ፣ ሰው ያለ ምግብ ስንት ቀን ነው የሚቆየው? አቤት የሳይንሳችሁን ነው። ስንት ቀን ነው? ሰባት ቀን። ሌላ ግን የባሰ ነገር ልንገራችሁ፣ የእግዚአብሔር ውለታ እንድታውቁ ነው። ሳይንስ እንደሚለው ሰው ከሶስት ቀን በላይ እንቅልፍ ቢያጣ ያብዳል ይላል። ይሄ ግን መልኩ መመለክ ይሄን አውቃችሁ ታውቃላችሁ? በእንቅልፍ አሁን እግዚአብሔር አመስግኖትም ያውቃል። እግዚአብሔር ሶስት ቀን እንቅልፍ ቢነሳት አይምሯችን እንደምናጣ ታውቃላችሁ? እናውቃለን። ስለዚህ ተመልከቱ። እንዲያውም ዮሐንስ አፈወርቅ የሚለው በዚህ ዓለም ላይ እንደ እንቅልፍ ያለ መጽናኛ የለም ይላል። አሁን ለሰው እናቱ ብትሞትበት ጠላ ብንሰጠው አይጠጣልንም። እናቴ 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 ነው የሚለው። ልብስ ገዝተን ምናመጣለት አይጽናንም። ሴተኛ ግን እናቱን ይረሳታል። አያቸው፣ ትክክለኛው ማጽናኛው እንቅልፍ ነው አለ በእውነቱ ማለት ነው። ግን እንደዚያ ስላልኳቸው 24 ሰዓት ተኙ አላልኩ። መጸለይ ይገባል። ሌሊቱም ሙሉ ተኝቶ የሚያድር ሰው ፈጣሪ የለብኝም ማለቱ ነው ይላሉ ሰለስቱ ሚል። ሌሊቱም ሙሉ እንደው ተኝቶ የሚያድር ለዚህ ሌሊት ፈጣሪ የለውም ማለት ነው። ለዚህ ሌሊት አስተዳዳሪ የለውም፣ ጌታ የለበትም፣ እንደፈለገ ይልሁን ማለት ነው። ቀኑን አለመጸለይ ለዚህ ቀን ፈጣሪ የለውም ብሎ እንደ መካድ ሌሊት ተግቶ ቢያንስ አንድ ሰዓት 30 ደቂቃ ብትሆን የአቅምን ተነስቶ እግዚአብሔርን አመስግኖ ከደከመ ዞሮ መተኛት ይገባል። ይህን ማወቅ ስለሚገባ ነው። ሰባት ቀን ራባቸው። ሲርባቸው ተመልከቱ። አንድ ዲያቆን እኔ ቸገረኝ ምግብ ከታጣ አጉል ነዋል፣ እኔ እንዴት አድርግ ነው የምትሉኝ? ሊክድም ይችላል። አይጣል እኮ ነው አይድረስ ነው የሚባለው ማምለክን ማለት ነው። ከዚህ በኋላ ምን አደረገ? ቆዩ እስቲ ለቅድስት አርሴማ ንገራት፣ ነገሯት። ከዚህ በኋላ እሷ ወደ እግዚአብሔር አመለከተች። አቤቱ ስጋህን ቆርሰ ደምህን አፍስህ የሰጠህን ፍጹም የህይወት እንጀራ የምትሆን ኢየሱስ ክርስቶስ ሆይ በእንጀራ ምክንያት አንተን እንዳንክድህ ጠብቀን፣ የሚሆንን ነገር ስጠን፣ የዕለት እንጀራችን ስጠን፣
ያ ፈቃድ ካልሆነ ደግሞ ያለ ምግብ አብርታን ብላ ጸለየች። ስትጸልይ በሰባተኛው ቀን ጻዳ ህብስት በመላእክት እጅ ወረደላት። ቡኑቱ ማለት ጻዳ ነጭ ህብስት ከላይ ቅድስት አርሴማ አወረደች። ሁሉ ሁላችሁንም ራብ በጸሎቷ ታስወግድላችሁ። ስለዚህ ከዚህ በኋላ ራባችን ክርስቶስ ነው፣ ስጋውና ደሙን መቀበል ነው። ያንን እንድንቀበል በጸሎቷ ተጠብቀን ከዚህ በኋላ ተመልከቱ አወረድላችሁ። ሲወርድ ምን ታረጋላችሁ? አሁን ሰባት ቀን ጦማችሁን ሰንብታችሁ እንጀራ ከጭ ቢልም ታረጋላችሁ እ ምናረገው እናውቀዋለን። ግን እነሱ ምን አሉ? ኧረ ይሄንን የመሰለ ህብስት ሳንቀድስ አንበላውም። ቅዳሴ ነው መጀመሪያ የምንቀድስበት እንጂ ይሄንማ መብላት አይገባም ብለው መጀመሪያ ቅዳሴ ቀደሱ። ያንን ስጋው ደግሞ ተቀብለው የተረፈውን ተመልከቱ፣ ከመስዋዕት የቀረውን ማለት ነው። መስዋዕት አለ፣ መስዋዕት አቅርበው ቅዳሴ ቀድሰው በዚያ ህብስት ስጋው ደግሞ ተቀበሉና የተረፈውን ተመገቡ። መጀመሪያ ለነፍስ ነው የሚታሰብ፣ ቀጥሎ ለስጋ ነው። ሰባት ቀን ጦሙን ሰንብቶ አሁን ሰው ማስቀደስ ያምረዋል? እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። እኛ አሁን እንግዲህ ዛሬ ስላስቀድስ ነገ መተኛት እኮ ነው የኛ ነገር ማለት። እነሱ ግን ሰባት ቀን ተርበው ያስቀድሳሉ። ቅዳሴ ቀላል እንዳይመስላችሁ፣ ሊቀ ካህናት ኢየሱስ ክርስቶስ ራሱ የሚገኝበት ስጋው ደግሞ የሚለውጥበት ራሱ ስጋ ሆኖ የሚፈተትበት ህብስቱን የሚፈተትበት ወይን ሆኖ ተቀርቶ የሚሰጥበት እሱ እንጀራ ሆነን የምንመገበው መጠጡን የምንጠጣበት ሰዓት ስለሆነ የአምልኳችን ዘውድና አክሊል ፍጻሜ ምንድን ነው? ቅዳሴ ነው። ሰው ቢማር ለቅዳሴ ነው። ሰው መጽሐፍ ቢተረጉም ለቅዳሴ ነው። ሰው ቅኔ ቢማር ለቅዳሴ ነው። ክብሪት ይሊል ነው። ሰው አቋቋም ቢማር ለቅዳሴ ነው። ሰው ዝማሬ ቢማር ለቅዳሴ፣ ሰው ድጓ ቢማር ለቅዳሴ ነው። ስጋ ወደሙን መቀበል አያችሁ። ማታ ሰዓታት ተቆመ፣ ማይሌት ተቆመ፣ ስብከትም ተሰበከ፣ ኋላ ምን ይሆን? ቅዳሴ ተቀደሰ። ክርስቶስን ስጋውና ደሙን መቀበል ስለዚህ ደግሞ ያን አስቀድሰው ተመገቡ። እኛም አስቀድሰን የህይወት እንጀራ ክርስቶስን ለመመገብ ያብቃን። ደኋላ ያንን ተመገቡ፣ ረሃቡን በዚህ አሸነፉት። ብርሃኑ ቦቅ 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 እያለ እስቲ ከእስር ቤት አውጧቸው ደግሞ እነዚያን ክፎች ተብሎ አወጧቸው፣ ወሰዷቸው። ፊታቸው እንደ ፀሐይ ያበራል። እንደ ፀሐይ ሲያበራ የእስር ቤት ጠባቂውን አንተ ምንት ስታበላቸው አድረህ ነው አለ። ኧረ እኔ ምንም አላበላኋቸው፣ እንግዳ ምንድን ነው? አይ እኔ አላውቅም፣ የተመገቡት ነገር ይኖራቸዋል አብልታቸዋል። አይ እንግዲህ ንገረን ካላችሁማ ብርሃን ሌቱ ሙሉ ከቦት ነው ያደረ፣ እዚያ ውስጥ አምላካቸው መግቧቸዋል ማለት ነው። የብርሃን አክሊል ሲወርድላቸው አይቻለሁ፣ እንዲያውም ትቸዋለሁ፣ በእነሱ አምላክ አምኛለሁ አለ ደግሞ እሱ ራሱ። ስለዚህ ተመልከቱ፣ ረሃብ አያችሁ፣ ተመልከቱ። በአንድ ችግር ሌላ ችግር ይፈታል። በአንድ ችግር ምክንያት ሌላ ችግር ለረሃባቸው እንጀራ ሲወርድላቸው ደግሞ የእስር ቤት ጠባቂው ደግሞ አመነ። መከራ ለበጎ ነው ለክርስቲያን የሚባለው ስለዚህ ነው። ከዚህ በኋላ ደግሞ ሌላ መከራ መጡባቸው። 300 ጊዜ በዱላ ገርፈዋቸዋል። 300 ጊዜ በዱላ ገረፏቸው። ቅድስት አርሴማንም በጥፊ ፊቷን በሙሉ ደብድበው ከእግር እስከ ራሷ በር ድረስ ደም እስከሚወርድ ድረስ ገርፈዋታል። አሁንም በዚህም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ መላእክት ልኮ ፈውሷቸዋል። መጨረሻ ላይ ቀስት አመጡና በቀስት ደግሞ ወጓቸው። ደግሞ በቀስት ሲወጓቸው ግን መላእክት ቀስቱን እየተቀበሉ ወደ ወታደሮቹ ይመልሱት ነበረ። ከዚያ በኋላ እነሱ በፍጹም ሰላም አምላካችን መድኃኒታችን ኢየሱስ ክርስቶስን አመሰገኑት። እንዲህ ሲሉ ከቆዩ በኋላ ከቃሉ ጋር ናችሁን? እግዚአብሔር ከሁላችን ጋር ይሆን። ምን ይደረግ እንደው እናንተ ብሎ እስቲ ጠንቋይ እንፈልግ ተባለ። እችን አርሴማ የምትባል ምን እናድርግ ተብሎ ጠንቋይ እንጥራ ተባለ። ጠንቋዮች በሙሉ አንዱ የቅድስት አርሴማን መጽሐፍ ይጽፍና ስም ይጽፍና በእሳት ያቃጥለዋል። አንዱ ደግሞ ይህንን አፈር ቆንጥራችሁ በዚህ ደግሜበታለሁ ወስዳችሁ ዱካዋ ላይ ጣሉት ይላል። አንዱ ጨርቋን እንዲህ አድርጋችሁ ቋጥሩት ይላል። እንደዚህ ቢላችሁ ማንም ሰው አትጨነቁ። በመድኃኔዓለም የሚያምን ሰው እገሌ ደገምኩባችሁ ውሸቱን ነው። እንዲሁም እውነቴን እነግራችሁ በዚህ ዘመን ጠንቋይም የለም አይሆንለትም። ውሸቱን ኩሸቱ ነው እንጂ ጥንቆላቸውም አይሰራም። እማምላክ ከልቤ ነው የምነግራችሁ። ማማተብ ነው ያለባችሁ። በጌታዬ በኢየሱስ ክርስቶስ ትምህርተ መስቀል ካላችሁት ሁሉ ይሻላል። ስለዚህ ተመልከቱ፣ ድግምት ሆነ። እባካችሁ አጋንንት ስሙን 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 ብለው ጸለዩ ጠንቋዮች። አይ ሌላ ሰው ብትጣ ሌላ ሰው ያዙ ብትሉን እንመጣ ነበረ፣ ግን ለአርሴማ ሲሆን አንመጣም አሏቸው። እሷን ለመያዝ እንኳን አይሆንልንም፣ ለሌላ ሰው ሲሆን
ሴቲቱ በወንድ ፍቅር አይምሮዋን እንድታጣ ወንዱ በሴት ፍቅር አይምሮውን እንዲያጣ ማድረግ እናውቅበት ነበር። በሴት አድረን ወድን ከክብር ማሳነስ፣ በወንድ አድረን ሴትን ከክብር ማሳነስ እናውቅበት ነበር። የርሷን ስም ከጠራችሁ ግን አንመጣም ብለው አጋንንቱ መልሰው ለጠንቋዮቹ መልስ ሰጡ። እዛ ምን ይደረግ ተብሎ ሌላ ምክር ደግሞ መጣ። ምን እናድረጋት ይችን ሰው? አገራችን በሙሉ እኮ አሳተችው ተባለ። አይ ከጣዖቱ ምኩራብ ትግባና ጣዖቶቻችን ሰብረው ይጥሏታል። ሁለት ነው የሚሰነጥቋት ተባለ። ገባች። አንተ ንውዘ ልብ እንጨት እኮ ነው ይሄ። አይን እያለ አንተ ራስህ የጠረብከው እኮ ነው። አይን እያለው የማያይ፣ ጆሮ እያለው የማይሰማ፣ አፍንጫ እያለው የማይሸት ስለዚህ ለዚህ ነው የምትሰድ? ውሰደኝ ነው። ከዚያ ሰደዳት። እዚያ ሲሰዱ ጣዖታቱ በሙሉ ተለብ ተሸፍኖ እንጨት እኮ ነው ውስጡ፣ ግምጃውን ተሸፍኖ ለሰይ ሰመሩ መምህራነ ወያምሩ መጻሕፍተ ቅዱሳተ ኢፉድፉዳን እምንቱ እንዳጎኖሙ ለሰባ ዛጦን ለአባ ጊዮርጊስ ጋዜጫ። ይህንን ለሊቃውንቱ ነግሬያቸዋለሁ። ለእናንተ ምን ያደርግላችኋል? ሰምተውኛል። ከነደዳችሁ ግዕዝ መማር ነው አልን። ማምላክን አልነገራቸውም ይህን። ስለዚህ እዚያ ታጅሮ ተከናንቦ ተሸፋፍኖ እዚያ ይውላል። ከዚያ በኋላ እየተሰገደለት እንደዚያ ተሸፋፍኖ ሲሆን ቅድስት አርሴማ በየታዬ በኢየሱስ ክርስቶስ ስም እያለች ስትገባ ጣዖታቱ በሙሉ እንክት ስብር ስብር እያሉ ወደቁ። ስለዚህ ተመልከቱ፣ ግማሹም ሰጠመ፣ ግማሹም አፈር በላው። ቆይ ከዚያ በኋላ ንጉሱ ቢጨንቀው በማታለል ልሞክር ብሉ ነይ እስቲ ቆይ ግን አንቺ ምን አድርግ ነው የምትይኝ? ምንም አድርጎ አላለችም እኮ እሷ አድርጉ ብላ ሳይሆን እነሱ ናቸው ንጉሱን ካላገባሽ ምን አድርግ፣ በጌታ በኢየሱስ ክርስቶስ ስም እመን አለችው። ያንን አይሁድ ሰቅለው የገደሉትን ሎቱ ስብሐት ለእሱ ምስጋና ይግባው፣ ያንን ወንበዴውን ነው ወይስ ደግሞ ጳውሎስ ጴጥሮስ የምታያቸውስ እነዚያን ሰውን በጥንቆላ ሲያሰስቱ የነበራቸውን ት አለችና ምራቋን ጺቅ አለግችና ሂዳ በጥፊ ንጉሱን በእውነቱ መቶ አንዳንዶቹን ውቀሷቸው፣ አንዳንዶቹን ገስጿቸው ብሏል ቅዱስ ጳውሎስ። ሄደችና እዚያ በኋላ በጥፊ አለችው። አያችሁ እሷን ሲያሰቃያት አልመታችውም፣ ክርስቶስ ሲነሳ ነው የተነሳችው። ክርስቶስን ሲሰድብባት ግን ሄደችና በጥፊ አለችው። ኧረ ተይ አርሴማ ተይ፣ በጥፊ አትምችኝ፣ እኔ እስካሁን ታገዝኩሽ፣ ምን አርጌሽ ነው ሁሉ የምታሰቃይ? አንተ እንውዘ ልብ እኔ አላልኩም። እኔ እኮ ያልኩሽ ሌላ አይደለም፣ ከቤተ መንግስት ገብተሽ ለእኔ አንድ ፍሬ ልጅ ስጪ ነው ያልኩሽ አለ። አምስት ምክር መከረችው። የማታገኘውን አትፈልግ፣ የማትጨርሰውን አትጀምር። ይኸውላችሁ ተመልከቱ፣ የማታሸንፈውን አትጣላ፣ ድል የማትነሳውን አትከራከር፣ የማትወጣውን ባህር አትተዋኝ አለችው። አምስት ምክር ይሄ በጣም ይሄን ብቻ ብንማማረው አውሎ ያሳድረን ነበር። ማምላክ እነዚህ አምስት ችግሮች አሉብ። ስለዚህ የማታሸንፈውን ኢትኩኑ ከመዘይጻባ ምስለ እግዚአብሔር ያለው ነው። በእውነቱ ገማልያል ለአይሁድ የመከራቸው ነው። ከእግዚአብሔር ጋር እንደሚጣላ አትሁኑ። ከቅዱሳን ጋር ስትጣሉ፣ ከክርስቶስ ሰማይታት ከክርስቶስ ሐዋርያት ጋር ስትጣሉ የምትጣሉት ከክርስቶስ ጋር ነው አለ የሐዋርያት ሥራ ምዕራፍ አምስት ላይ። ከክርስቶስ ቅዱሳን ጋር የሚጣላ ሰው ከክርስቶስ ጋር ነው የሚጣለው። ስለዚህ የማትጨርሰውን አትጀምር አለችው። ይህንን አይ እንግዲህ የማይሆን ከሆነ ሰማይታቱን በሙሉ እሷ እንድትፈራ ሌሎችን መጀመሪያ ገደሏቸዋል። 27ቱን በአንድ ቀን ሁሉንም ገደሏቸው፣ በሰይፍ እያሉ ማለት ነው። በሰይፍ እያሉ ሲገድሏቸው ከዚያ በኋላ ቅድስት አርሴማ ሄደችና አንገታቸውን ሲቆርጡት የሰማይታቱ አንገት በአየር ላይ ቀጥ ብሎ ለአንድ ሰዓት ይቆይ ነበር፣ የክርስቶስ ምስክር መሆኑን ለማሳየት። ያንን ትቀበልና እሷ ከአንገታቸው ጋር ስታገናኘው ሰይፍ እንዳላረፈበት መልሶ ይጋጠም ነበር። ይህንን አይተው ይህንን ታምር ሲያዩ ወታደሮች እኛም በነ ቅድስት አርሴማ አምላክ አምነናል እያሉ ደግሞ መሰከሩ። የክርስቲያን ደም ዘር ነው ያልኳቸው። ስለዚህ ነው የክርስቲያን ደም ዘር ነው። ወታደሮቹ በጠቅላላ እኛም በቅድስት አርሴማ አምላክ አምነናል እያሉ ተከተሉ። ከዚህ በኋላ እንግዲህ ምን ይደረግ ተባለ። አይ ይችን ሰው ምን እናርጋት? የባስ ጸለያ እንዳታጠፋ እንፈራለን አሉ። እንዲያውም እንተርክልህ አሉና ንጉሥ መሳፍንቱ ቁጭ አሉና
ቀድሞም ጊዮርጊስ የሚባል ሰው ተነስቶ እንደኛ ያሉ ነገስታትን 70 ነገስታትን አጥፍቷል። ደሞ እቺ እንዳታጠፋን በጊዜ እናጥፋት አለ። ይሄ ምን ይላል ጊዮርጊስ የምትለው ደሞ እሱ ምንድነው አለ። አይ እንግዲያስ እንደውም እኔም ማምነው አለው ደሞ እንደው አሉና ደሞ ተመልከቱ ከወታደሮቹ አሁን ከፍሊዎቹ በቅዱስ ጊዮርጊስ ስም አመኑ። ገና በታሪኩ ሲጠቀስ ነው መጨረሻ ላይ ቅዱስ አርሴማን ምን አድርጋት ሲባል ወደ ወስዳችሁ አንገቷን በሰይፍ ብላችሁ ግደሏታል። ሩጫዋን ስትጨርስ ነው ይህ ሁሉ መከራ ታግሳ የክርስቶስ ታምር ሁን ምልክቱና የክርስቶስ መስታወቱና ታምራትን አድርጋ ያምላኳን ካህሊነት አሳይታ ሞትን እንደማትፈራ ይትፍርህ ወም ለለይ ቀጥሉ ስጋክም ወለ ነፍስክም ወሰይክ ሉቀት ይሎታ ወላይቱ ፍርህ ወሰ ለዘይግ ተመልከቱ እንድረ ቀተለ ስጋይ ተመልከቱ ይክል አይጉሎ ነፍሰይ ወስጋይ እሁረ በውስተ ገሃነም ብሎ የተናገረውን ስጋችሁን የሚገሉትን አትፍሩ ነፍስንም ስጋንም አንድ አድርጎ በገሃነም የሚቀጣውን ፍሩ ያለውን የክርስቶስን ወንጌል ተሸክማ መስቀሉን ተሸክማ ክርስቶስን ስትገልጥ ከቆየች በኋላ በዛሬው ዕለት በሉ እንግዲህ ከሷ በፊት ሌሎች ደግሞ 72 ሰማይታትም ተፈቷቸዋል። ከዚያ በኋላ ተከትላ መስቀል ውስጥ እንድትገደል የሞት አደብዳቤ ተጽፎ ወደ መካነ ምቅታል ወሰዷት። ከዚያ ሊገሏት ከዚያ ስትደርስ ደስ አላት። ፈጣሪዬ ኢየሱስ ክርስቶስ ሆይ ሩጫዬን እንድጨርስ ስለረዳኸኝ አመሰግናለሁ። መከራን ስላሳተፍከኝ አመሰግናለሁ። በእንዳንተ ተሰቃይቼ እንደሞት ስለፈቀድክልኝ አመሰግናለሁ እያለች እየጸለየች ወልሄድ ወደ ክርስቶስ እናፍቃለሁ እያለች እየዘመረች ሄደች። እዚያ ስትደርስ ቆይ ልጅ ወንድሞቼ ፈጣሪ የለም ነው ብላ ተንበርክካ ሊሰይፏት ከቆሙ ወታደሮች ፊት ጸለየች። ስሜን ለጠሩ መታሰቢያ የሚያደርጉ አቤቱ ምሕረትን ስጥልኝ ብላ ለመነች። ኢየሱስ ክርስቶስ ደግሞ ፀሐይ ዘዘልፈ ያበረድ በቅዱሳን ላይ ዘላለም የሚያበራ ዘዘልፈ ነው። በሕይወተ ሥጋ ሳሉ ብቻ አይደለም ከሞቱ በኋላም በአፈራቸው በልብሳቸው በመቃብራቸው ያበራል። ስለዚህ እንደዚያ ስለሆነ ለእሷም ቃል ኪዳንን ይሰጣት ዘንድ አያችሁ ጌታ አንድ ነገር ተናግሮ ነበረ። ምን ሆኖ ቅዱስ ጴጥሮስ ጌታ ሆይ ሁሉን ትተን ተከትለናል ምን ስትሰጠናለ? እናት አባት ተተመ 100 እጥፍ። እስኪ 100 እጥፍ በሉ። አረ በሉ እንደገና በሉ። የቅድስት አርሴማ እናቷ ስንት ናት? አያችሁ ይሁን ሁሉ ያሉት ሴቶች እህቶቻችን እናቶች ይሄው 100 እጥፍ እናት ሰጣት ማለት ነው። ይሄ ሁሉ ቅድስት አርሴማ ለቅድስት አርሴማ ዘመዷን አንድ እናት ተታ 100 እህቶች አገኘች። 100 እናቶች አገኘች። አንድ አባቷን ጥላ መንና ይሄ ሁሉ ወንድሟ ነው፣ ይሄ ሁሉ አባቷ ነው፣ ይሄ ሁሉ አክስት አጎቷ ነው። ክርስትና ንግድ ነው የሚባለው ስለዚህ ነው 100 እጥፍ። ስለዚህ የቅድስት አርሴማ ትርፏ ምንድነው ካላችሁኝ እኛን የክርስቶስ አርጋ ማስረከቧ ነው። ክርስቶስ እኛን ነው ለሰማይታት የሸለማቸው ምዕመናን በእነሱ ስም ተሰብስበው እንዲድኑ በማድረጉ ነው። ከዚህ በኋላ ምን አደረገ? በስምሽ አመናውን ስምሽን የጠራውን ዝክር የዘከረውን ሰው የተራበ የመገበውን ሰው እኔም የህይወት እንጀራን በሰማያት መግበዋለሁ። ስዕልሽን ያሳለውን ሰው ያም ባይሆንለት ለተሳለው ስዕልሽ ሽቱ የረጨውን ሰው ሽቱ ያመጣውን በመዓዛ መለኮቴ አጣፍጠዋለሁ። መጽሐፍሽን የጻፈውን ያጻፈውን ስምሽን ስሙን በህይወት መጽሐፍ እጽፍለታለሁ። ያም ባይሆን ያነበበውን ያም ባይሆንለት ሲነበብ የሰማውን የተረጎመውን መተርጎም ባይሆንለት ሲተረጎም የሰማውን ሁሉ የህይወት ቃል አሰማልሻለሁ። በእለቱ እጣን መጋረጃ ያመጣውን የመከራን እሳት አሻግርልሻለሁ ብሎ በመከራ ሁሉ ውስጥ ሆኖ ስምሽን የጠራው ሁሉን የፈጥኝ ይርሰላል ብሎ ዛሬ ቃል ኪዳን ገባላት። ለሁላችንም ተስፋ ሰጠን መድኃኒዓለም ኢየሱስ ክርስቶስ። አያችሁ ለሁላችሁ እንዲህ አለ ተመልከቱ። አባቶቻችን ይላሉ መሰለኝ ስሙ ቆይ እንዲህ አለ የኃጢአት ስልቱ እንደበዛ የጽድቅም ስልቱ በዝቷል። በሉስ ይውላችሁ አሁን የፖለቲካ መፈክር ቢሆን ትሉት ነበር በደም የኃጢአት ስልቱ እንደበዛ የጽድቅም ምኑ በዝቷል? ስልቱ አያችሁ መግቢያ በዛ ማለት መግቢያ በዛ። በአርሴማ በኩል አድርጎ መግባት በጊዮርጊስም በመግባት በመርቆሪዎስ በፋሲለደስ በተክለ ሃይማኖት በሚካኤል በገብርኤል በድንግል ማርያም እያሉ ወደ ዋናው በር ወደ ኢየሱስ ክርስቶስ መግባት መጣ። አያችሁ መግቢያ ያበዛልን መድኃኒዓለም የተመሰገነ ይሁን። መግቢያችን ብዙ ነው፣ ተስፋ አትቁረጡ። እነዚህ ሁሉ ቅዱሳን
ክርስቶስ የከፈተልን ወደ እሱ የሚያደርሱን እሱ የከፈታቸው በሮች ናቸው። እሱ ያፈለቃቸው ምንጮች ናቸው። ከትክክለኛው የህይወት ውሃ ከሱ የሚያደርሱ ምንጮች ናቸው። እነዚህን ያፈለቀልን መድኃኒዓለም ክብር ምስጋና ይግባው። በመጨረሻ አንገቷን ሊቆርጡት ሲሉ ምን አደረጉ መሰላችሁ? አንገቷን ሊቆርጡት ሲሉ በሉ እንግዲህ የታዘዛችሁን ፈጽሙ አለች ጸሎቷን ስትጨርስ። ከዚያ በኋላ ሊሰይፋት አንገቷን በሙሉ እዚህ ላይ ያለውን ጨርቅ ዝቅ ዝቅ አደረገው። ምን አደረገችው? ምን ብላ ደግመው እንዳያዳግማቸው በአንድ ጊዜ እንዲቆረጥላቸው እንዳይደክማቸው እኮ ነው። የራሱ ፍቅረ ቢስ ልብሷን ይህንን ዝቅ አድርጋ አንገቷን በደንብ ከፍ አድርጋ ሰጠቻቸው። ለሚቆርጧት ስትሰጥ ከዚህ ሰ ምን ሆነ ሲያዩት ፊቷ እንደ ፀሐይ እያበራ እንደ መብረቅ ወታደሮቹን ወደኋላ ይጥላቸዋል። ሲጥላቸው ከዚያ በኋላ ኑ እንጂ ፈጽሙ አለቻቸው። አይ ፊትሽን ሸፍኝልን ከአንቺ መቅረብ አልሆነልንም አለ። በሉ ጨርቅ ጣሉልኝ አለች። ልብስ ምንም ስለሌላት ንጽሕት የክርስቶስ ሙሽራ ክርስቶስን ለብሳ የምትኖር እውነተኛይቱ መቅደስ ናት እንጂ የምድር ልብስ ስታበዛ ስላልኖረች ልብስ የላትም። ጨርቅ ወርውረው ጣሉላት፣ ብጣሽ ጨርቅ። በዚያ ፊቷን ሸፈነች። ከዚህ በኋላ አንገቷን ቆረጡ። ትክክለኛ የክርስቶስ ሙሽርነትን ፈጸመች። ዛሬ ተጋድሏን የጨረሰችበት ነው። የተሸነፈችበት ሳይሆን ያሸነፈችበት ቀን፣ ዓላማዋ ጽናቷ የተፈጸመበት ቀን ነው። ዛሬ በትክክል አክሊሏን ተቀበለች። አንገቷ ሲቆረጥ ውሃ፣ ደም፣ ወተት፣ ማር ከአንገቷ ፈሷል። ውሃ የፈሰሰ ስለ ጸሎቷ ብዛት ነው። ወተት የፈሰሰ ስለ ንጹህ ድንግልናዋ ነው። ማር የፈሰሰ ስለሚጣፍጠው አንደበቷና የክርስቶስን ቃላተ ወንጌል ስለመሰከረችባቸው አንደበቷ ነው። ደም የፈሰሰ ስለ ትዕግስቷ ነው፣ ስለ መከራዋ። ስለዚህ ትዕግስትን ገንዘብ ያደረገች፣ ጸሎትን ገንዘብ ያደረገች ንጽሕት። ተመልከቱ፣ ከመነኮሳት ጋር ድንግል፣ ከሰማዕታት ጋር ትዕግስተኛ፣ ከሐዋርያት ጋር የወንጌል ምስክር የሆነች የክርስቶስ መስታወት የሆነችው ቅድስት አርሴማ በዛሬው ዕለት የብርሃን አክሊል ተቀብላ ክርስቶስን መስላ ክርስቶስን ተዋሃደች። እንኳን ደስ ያላችሁ። በኋላሳ ወለነሰ መጽሐፍን አንትሙ፣ ጨረስኩ እዚሁ ላይ። እናንተ የእኛ መጽሐፍ ናችሁ በሉ፣ የእኛ መጽሐፍ በሉ። ስለዚህ ቅድስት አርሴማ የማን መጽሐፍ ናት? የክርስቶስ በሉ፣ የክርስቶስ መጽሐፍ በሉ እንጂ የክርስቶስ የቃሉ መገለጫ ትክክለኛ ክርስቶስን ያሳየች የወንጌል ምስክር እሷ ናት። ክርስቶስ ከሞተ በኋላም በትንሣኤው ታምራትን እንደገለጠ እሷም ከሞተች በኋላ ታምራትን አድርጋለች። ከታምራቱ አንዱ ሲያሰቃያት የነበረው ንጉሥ አርሴማ ሞተች ሲሉት ልቡ እንውዝ ሆነ። እንውዝ ማለት ልበቢስ ሆነ ማለት። እንጀራ ብልተው ጥራት በልቻለሁ ትናንት ይላል። በል ደግሞ ምን ይላል? አንድ ቀንስ ጭራሽ ወደ አየር አውጡና ልዝናና አለ። ወደዚህ ስቀሉኝና አብዶ ነበረ። ኋላ ደግሞ ወስዶ እስቲ ወደ ጫካ እንውሰደው እንደ አይምሮ ቢመለስ ብለው ወደ አሳማው መንደር ወሰዱት። በዚያው ምን ይሆናል? እሪያ ሆነ፣ አሳማ ሆነ። ደግሞ በዚያው ማለት ጅራት አውጥቶ ቀንድ አውጥቶ እንደዚያ ሆኖ አውሬ ሆነ። አውሬ ሆኖ ሲኖር ቅድስት አርሴማ ይነግረዋለች፣ አንተ እንውዝ ልበቢስ፣ እኔ ሳለው ብትመለስ ጥሩ ነበር፣ የኋላ ግን አንተ መመለስ አይቀርም አለችው። ነግረዋለች፣ ትመለሳለህ በቅዱስ። የሚገርማችሁ በቅድስት አርሴማ ልደት ጊዜ ጉድጓድ ውስጥ ተጥሎ ከቅድስት አርሴማ ልደት በኋላ ይቅርታ፣ ጉድጓድ ውስጥ ተጥሎ የሚኖር ቅዱስ ጎርጎሪዎስ ዘአርማንያ፣ የአርማንያው ሊቀ ጳጳስ ታላቁ ሊቅ የቅዱስ ጎርጎሪዎስ ነበረ። ንጉሱ ለክርስቶስ ሲመሰክር ጠልቶት ጉድጓድ ውስጥ ጥሎት ነበረ። ከጉድጓድ ውስጥ ሲጥለው አንድ ሴት አይታ ነበረና በገመድ እንጀራ እያቀበለችው 15 ዓመት ከጉድጓድ ውስጥ ኖሯል። ከዚያ በኋላ ቅድስት አርሴማን ካሰቃየ በኋላ ይሄ ንጉስ ልበቢስ ሆነ። ለእህቱ እግዚአብሔር ራእይ ገለጠላት። ወንድምሽ ጎርጎሪዎስን ካላወጣ አይድንም ማለት ያን ሰው ረስቶት ነበረ። እግዚአብሔር አይርሳችሁ እንጂ ሰው ቢረሳችሁ ችግር የለም። እግዚአብሔር ግን ከወደቅንበት ሰው ካላየን ቦታ ቢደብቁን እግዚአብሔር ግን ያየናል። በእውነቱ ከጉድጓድ ከተጣለበት አወጣው። ከዚያ በኋላ እሱ ወጥቶ ምን አደረገ መሰላችሁ? ቅዱስ ጎርጎሪዎስ በፈረስ ሆኖ ድርጣድስ ሰታች ሆኖ ከዚያ በኋላ በጌታዬ በኢየሱስ ክርስቶስ ታምናለህ አለው እሪያውን። አዎ ብሎ አንገቱን ነቀነቀ፣ መለሰለት። እንዳይኮራ ግን ሰኮናውን የሪ አደረገው። እንዳይኮራ ነው። አንተ አሳማ አሳማ ነበርክ እኮ እንዲሉት ሲኮራ ሲኮራ እታቸው እግሩ ላይ ሰኮናውን ያሳማ አድርጎ ሰው አደረገው። ቅድስት አርሴማ ጸልያ ተጋድላ ነበርና
ያሰቃያትን ንጉሥ መልሳ በጸሎቷ ለክርስትና አብቅተዋለች። ዘዋላ እሱ ለክርስቲያን በቅቶ የሰማይታትን አጽም አሰርቶ የቅድስት አርሴማን መቅደስ ሰርቶ 26 ቀን ባሰቃያት ንጉሥ እጅ የታነጸችው ቤተክርስቲያን በቅዳሴ ቤቷ ተከብሯል። ስለዚህ መውይቶ ሀጥ ይኮን ረሲአነ ያለው የሰሎሞን ትንቢት ተፈጸመ። ጻድቅ ነው ይቅርታ፣ ጻድቅ ሙቶ ዝንጎችን ይገዛል። እስኪ ወኑ ጻድቅ ሙቶ በሉ ማንን ይገዛል? ስለዚህ ቅድስት አርሴማ አርፈውም ቢሆን በክርስቶስ ብርሃን አጋንንትን እየገዙ መናፍቃንን እያሸነፉ ይኖራሉ። በረከታቸው ይደርብን። በመጨረሻም ነገራችሁ ነገር አሁን የዚህ ዘመን ትውልድ በቅድስት አርሴማ ላይ ሁለት ችግር አምጥቷል። አንደኛ ወጣቱ ቅድስት አርሴማ አርሴማ ማርያም ማለት አይባልም፣ እንደዚህ ነውር ነው። እንደዚህ አርሴማ ማርያም አይባልም። ማርያም ሌላ ናት፣ ወላዲት አምላክ የአምላክ እናት ነው። ሰውን በማይገባ እግዚአብሔር ለሁሉም እንደሚገባ ክብር ክብር ሰጥቷል። እሷ የክርስቶስ ሰማዕት ናት፣ በዚህ ትከበራለች። ድንግል ማርያም ደግሞ ወላዲት አምላክ ሌላ ናት። ስለዚህ በእሷ ስም የሚነግድ አጋንንት አለ በየስፍራው የሚያጭበረብሩ ባይታዋንን የሚሉ ሞልተዋል በእውነቱ ማለት ነው። ስለዚህ እናንተ ቅድስት አርሴማን ገድሏን ገዝታችሁ ድገሙ፣ ቤተክርስቲያኗን አክብሩ፣ ጸበሏን ተጠመቁ። ታምራትን ታደርጋለች፣ የክርስቶስ አርበኛ ስለሆነች እውነት ነው። ሁለተኛው ደግሞ ምን ይላል? ወጣቱ አርሴማ ተገለጠችልኝ እንጋባ። አርሴማ አንቺን የምታገባ ብላኛለች። አርሴማ አንተን እንደዚህ ያለ ነገር ማቆም አለባቸው። ይህን የአጋቢ ሽማግሌ ያደረጋችኋት አንደኛችሁን ማለት ነው። ስለዚህ እንደዚህ ያለ ነገር ማቆም አለባቸው። በዚህ ምክንያት ብዙ ሊቃውንት የቅድስት አርሴማን ስም እንኳን ሲጠሩ ሰምቻለሁ። ወጣቱ እንዲያርገ ይ እንደ አርሴማስ እንደ ዛሬስ እንደ የሚል ሰው አለ በእውነት ማለት አንዱም ጫፍ ይዞ ቅድስት አርሴማን እንደው ዝም ብሎ ይሄ የሰንበት ተማሪ አክስት አጎትና ዝም ብላ የምታጋባ አድርጎ የሚቆጥር ሊቃውንቱም አሉ። እንደዚያ ማለት ይህን ያበላሸ ነው እኛ ነን። ስለዚህ እንደዚህ ያለ ህልም ራይቼ ህልማይቼ የጎነቱ ፈጽሞ ማቆም ይገባል። አንድ በቃ ትቼዋለሁ። ያስተማረን እግዚአብሔር የተመሰገነ ይሁን። የቅድስት አርሴማ በረከት ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።